በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን ሰላም ሆነ። ከእኔ ጋር በአገልግሎት ይህንን በስደት ዓለም የሚኖር ኢትዮጵያም ቢሆን ቤት ቁጭ ብሎ የእግዚአብሔር ምሕረትና ተስፋ
የሚጠባበቅ የእግዚአብሔርን ሕዝብ የተዋህዶን ልጆች ለማጽናናት የመጣችው ክቡር አባታችን መጋቤ ሐዲስ ቀሲስ መኮንን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የደብረ ሲና ቅዱስ እግዚአብሔር አብ ቤተ ክርስቲያን አስተዳዳሪ ክቡር አባታችን ሊቀ ልሳናት ቡሩክ በየነ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በዋሽንግተን ዲሲ የደብረ ምሕረት ቅዱስ ሚካኤል ካቴድራል ቤተ ክርስቲያን አገልጋይ፣ በመላው ዓለም የምትኖሩ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች፣ በጌታችን እና በአምላካችን በመድኃኒታችን ፍጹም በሆነ ሰላም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር ቸርነት የእመቤታችን የወላዲተ አምላክ የድንግል ማርያም አማላጅነት የአበው የአባቶቻችን ጸጋና በረከት የቅዱሳን ጸሎት ከሁላችን ጋር ይሁን። እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። እኛ ባሪያዎቹ እግዚአብሔርን እንሰማዋለን። በምናገለግለው አገልግሎት በነፍሳችን እንድንባረክ ከሥጋ መከራ እንድንወጣ ቀድሞ ለነበሩ ለነቢያቱ ዓለም ላሉ ለሐዋርያት ልብ መክሮ ቃል አናግሮ ምስጢርን የገለጠ እግዚአብሔር ለሁላችንም ምስጢሩንና ጥበቡን እንዲገልጥልን የአምላካችን እግዚአብሔር ፈቃዱ ይሁንልን። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃዋ ጸጋዋና በረከቷ በሁላችንም ላይ አድሮ ይኑር። እግዚአብሔር እንደረዳንና እንደፈቀደ መጠን አባቶቼ ይኖራሉ። እግዚአብሔር ጸጋ የሰጣቸው ናቸው። ዛሬ ታላቁ አባት ኢትዮጵያዊ ጻድቅ የአባታችን የጻድቁ የአቡነ ተክለ ሃይማኖት ወራዊ መታሰቢያ በዓል ነው። በሰማይ የሚኖር በጸጋ የሚጠብቀን አምላካችን እግዚአብሔር ከጻድቁ ከአባታችን ከአቡነ ተክለ ሃይማኖት የሚገኘውን ጸጋና ክብር ለሁላችንም በቸርነቱ ያድለን። በመላው ዓለም የምትኖሩ የእግዚአብሔር ልጆች ክርስቲያኖች ጥያቄ ትጠይቃላችሁና እናንተ በጠየቃችሁኝ ጥያቄ መሰረት መምህራኑን የምጠይቃቸው ጥያቄዎች አሉ። እነሱ ለጠየቅኳቸው ጥያቄ የእግዚአብሔርን ቃል የመጽሐፍ ቅዱስን ሐሳብ ለእኛ ለሁላችን ያስተምሩናል፣ ያስረዱናል። ነገር ግን ዛሬ የጻድቁ የአባታችን የአቡነ ተክለ ሃይማኖት መታሰቢያ በዓላቸው ነው። አሁን በእኔ የፌስቡክ ገጽ 240 ምናምን ሰዎች እንዳላችሁ ትታዩኛላችሁና ይሄ የተዋህዶ ክብሯን የተዋህዶ ጸጋዋን የተዋህዶ ረድኤቷን ለዓለም ሁሉ እንዴት አድርጋ እንደምትጸልይ እንደምትለምን እንደምትማልድ ክብሯን ለዓለም መግለጥ ይገባናል። ሁለተኛ እናንተ ይህንን መልእክት ለሌሎቹ ስታጋሩ ሼር ስታደርጉ እንዳው ሰምቶ ንስሐ የሚገባ ሰምቶ የሚድን ሰምቶ ከእግዚአብሔር ጋር የሚኖር ብዙ የእግዚአብሔር ሰው ይኖራልና ፍጹም በሆነ በእግዚአብሔር ፍቅርና ሰላም የምጠይቃችሁ እያንዳንዳችሁ በእኔም የፌስቡክ ገጽ መኮንን ግዛ በሚለው በአባታችን በቀሲስ ቡሩክ በየነ የፌስቡክ ገጽ በሁላችንም ገብተናልና አሁን ያላችሁ ሰዓት ያረፍንበት ምክንያት ትንሽ አባቶች የምራቅ ካለ ቦታ ነበር የሚመጡት እና በዛ ምክንያት ነው፣ ይቅርታ እንጠይቃለን። ይህንን መልእክት አሁን ያላችሁ እያንዳንዳችሁ ይህንን መልእክት የተዋህዶ ልጆች እንዳለ ለተዋህዶ ልጆች ለጓደኞቻችሁ በየግሩፑ በሌላውም እንድታጋሩ ፍጹም በሆነ በእግዚአብሔር ፍቅር እና ትህትና ጠይቃችኋለሁ። ለሁሉም አጋሩ፣ ይህንን መልእክት ለሁሉም አጋሩ። ለመላው ዓለም ይህንን መልእክት ይህንን የእግዚአብሔርን ቃል አዳርሱ። አሁን የጻድቁ የአባታችንን የአቡነ ተክለ ሃይማኖትን ጸጋና በረከት እንዲደርሰን ረድኤታቸውም እንዲጠብቀን ከአባታችን ከሊቀ ልሳናት ጋር የጻድቁ የአባታችንን የተክለ ሃይማኖትን ወረብ እሳቸው እናንተን ቡራኬ ሰጥተዋቸው ሰላምታ አቅርበው ያንን ወረብ እንሰማና ከዛ ወደ አባታችን እንመጣለን። እያንዳንዳቸው አባቶች የምጠይቃቸው ጥያቄ አለ፣ የሚመልሱልኝ አለ። ወደ አባታችን የመጀመሪያ የጻድቁ የአባታችን የአቡነ ተክለ ሃይማኖት መታሰቢያ ቀን ስለሆነ ወደ ዝክራቸው፣ ወደ በረከታቸው፣ ቅድስናቸው ለእኛ እንዲሆንልን እንዲደርሰን እሳቸውን በዜማ በደንብ አድርገን ስማቸውን እንጠራለን፣ እናመሰግናቸዋለን። የተክለ ሃይማኖት አባታችን የጻድቁ በረከትና ረድኤት በሁላችን ላይ አድሮ ይኑር፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን አባቶቼ፣ በመላው ዓለም የምትገኙ የእግዚአብሔር ልጆች፣ የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የጻድቃን የሰማዕታት ወዳጆች ሁላችሁ በያላችሁበት እንደምንከረማችሁ
አምላካችን እግዚአብሔር ከአባታችን ከጻድቁ ከአቡነ ተክለ ሃይማኖት የሚገኘውን ረድኤት በረከት በሁላችን ላይ ያድርግልን። ሀገራችንን ይችንም የምንኖርባትን መላውን ዓለም ሁሉ አምላካችን እግዚአብሔር ከዚህ ከመጣው ክፉ ወረርሽኝ በቸርነቱ በአባትነቱ በምሕረቱ ሁላችንን ይጎብኘን። እንግዲህ የመጀመሪያው ድል ተሰጥቶኛል። የጻድቁ አባታችን እንግዲህ ከተወለዱበት ቀን ጀምሮ ያለውን የልደታቸውን አንድ ወረብ እንልና ከዛ ሌሎቹን በሂደት እንላለን። ከሰተ አፉ ወልሳኑ ነበበ መላ መንፈስ ቅዱስ ላይለ ተክለ ሃይማኖት የሚል አለ። የጻድቁ አባታችን ረድኤት በረከት በሁላችን ላይ ይደርብን። የጻድቁ የተክለ ሃይማኖት ቃል ኪዳን እንዲደርሰን በቤተ ክርስቲያን ያኖረን የጻድቁ የአባታችን የተክለ ሃይማኖት በረከትና ረድኤት ከእኛ ጋር እንዲሆን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሊቀ ልሳናት አሁን የወረቡልን ወረብ ያዜሙልን ድንቅ የሆነ የመላእክት ዜማ ምንድን ነው ትርጉም? አሁን ያዜምነው አንዳንዴ በዜማ ስናዜመው በዜማ እግዚአብሔርን ስናመሰግን ጻድቃንን ቅዱሳንን ስንጠራ ብርሃን የሆነው የጨለመባቸው ቀጥ ያለው ጠማማ የሆነባቸው ኢያማንያን የእግዚአብሔርን ሐሳብ ያልተረዳን የማናውቅ ይመስላቸዋል። እነርሱ ስለ አርስ ተረዱ በጨለማ ስለሚኖሩ ጻድቃንን ቅዱሳንን ማመስገን ተገቢ እንዳልሆነ እያሰቡ ይናገራሉ። ምንድን ነው እስቲ አሁን ትርጉሙ? እንግዲህ ከሰተ አፉ ወልሳኑ ነበበ ማለት አባታችን ጻድቁ ከአባታቸው ከጸጋ ዘአብና ከእናታቸው ከቅድስት እግዚአብሔርያ የተገኙ የእግዚአብሔር ምርጥ ልዩ ስጦታ ናቸው ለእናትና አባታቸው። እንግዲህ ጻድቁ በእግዚአብሔር ፈቃድ ወደዚህ ምድር ሲመጡ የተገኙትን በእግዚአብሔር ፈቃድ ነውና
ከናታቸው ማህፀን እንደወጡ እግዚአብሔርን ያመሰገኑ ከየትኛውም ቅዱሳን እንደተወለደ እግዚአብሔርን ያመሰገነ ከጻድቁ ውጪ ሌላ የለም። በማህፀን ያመሰገኑ አሉ፣ እንደነ ዮሐንስ በመንፈስ ቅዱስ የኤልሳቤት መንፈስ ቅዱስ ሲሞላባት ሰገደ ይላል። ግን ወጥተው እንግዲህ አንድ ሰው ለመናገር ንግግር ለመጀመር የሚደርስበት እድሜ አለ። ግን እሳቸው በተወለዱበት ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው እግዚአብሔርን ያመሰገኑ ናቸው። ከሰተ አፉ ወልሳኑ ነበበ በተክለ ሃይማኖት አፉንም ከፈተ አንደበቱም እንዲህ ብሎ ተናገረ። መንፈስ ቅዱስ በላዩ ላይ ስላደረ መላ መንፈስ ቅዱስ ላይ ለተክለ ሃይማኖት በጻድቁ በአባታችን በተክለ ሃይማኖት ላይ ያለው የእግዚአብሔር መንፈስ ቅዱስ ስለሞላባቸው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው እግዚአብሔርን አመስግነው እና ለቤተሰቦቻቸው ለእናት ለአባታቸውም ድንቅ ሆኖ ለዓለምም ድንቅ ሆነ። በዓለምም በየትኛውም ታሪክ ሰው እንደተወለደ እንኳን እግዚአብሔርን ለማመስገን እናትና አባቱ እንኳን መጥራት አይችልም። ልጅ እንደተወለደ ለቅሶ ነው የሚቀድመው፣ ያለቅሳል እንጂ ፍላጎቱን ለመግለጽ ከራበውም መራቡን ለማሳወቅ ለእናቱ በለቅሶ ነው ሐሳቡን የሚገልጸው። ጻድቁ ግን እንደተወለዱ አባታቸው እግዚአብሔርን አመስግነዋል እና ያንን ነው የሚለው ቅዱስ ያሬድ። ያው ሊቁ አባታችን ይሄንን ነው በመንፈስ ቅዱስ ተገንዝቦ ተረድቶ ጻድቁ አባታችን ላይ መላ መንፈስ ቅዱስ ላይ ለተክለ ሃይማኖት በተክለ ሃይማኖት ላይ በጻድቁ አባታችን ላይ መንፈስ ቅዱስ ሲሞላባቸው እግዚአብሔርን እንዲያመሰግኑ አድርጓቸዋል። እግዚአብሔር ከሕግ በላይ ማድረግ ይችላል የሚለውን ሚስጥር ያው ሊቀ ልሳናት አባታችንን እድሜ ይስጥልን። የጸጋ ዛብ እና የእግዚአብሔር ፍሬ ጻድቅ አባት የጸሎት ሰው ኢትዮጵያዊው ሙሴ አባታችን ተክለ ሃይማኖት ናቸው። ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር የተከለውን ማንም አይነቅለውም ተብሎ በመዝሙር 91:12 ላይ እንደተጻፈው ጽድቃቸው፣ ቅድስናቸው እግዚአብሔር የሰጣቸው ስለሆነ እግዚአብሔር የሰጣቸውን ማንም ሊነሳቸው አይችልም። ሊቀ ልሳናት አሁን እንደነገሩ በዳዊት መዝሙር 32 ቁጥር 1 ጀምሮ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ እናንተ ዓለምን የናቃችሁ ለእግዚአብሔር የተለያችሁ በሕይወታችሁ ዘመን በምድር ላይ ስትኖሩ እግዚአብሔርን እያገለገላችሁ የኖራችሁ ጻድቃን እነ ተክለ ሃይማኖት በእግዚአብሔር ደስ ይበላችሁ። ለምን? ከሞት በኋላ ያለውን ሕይወት ከመቃብር በኋላ ያለውን የእግዚአብሔርን መንግሥት ወርሳላችሁና አንድም የእናንተ ጸጋና ትሩፋት በእናንተ የሚበቃ አይደለም ለትውልዱ ይደርሳልና፣ ቀጥሎ ለቅኖች ምስጋና ይገባል ይላል። እንኳን ለጻድቃን ቅኖችን ራሱ ማመስገን እንደሚገባል የታላቁ የእግዚአብሔር ሰው ነቢየ እግዚአብሔር ቅዱስ ዳዊት ይናገራል። ለቅኖች ምስጋና ይገባል ይላል እና አባታችን ተክለ ሃይማኖት ከእናታቸው እንደተወለዱ ወደ ምድር እንደመጡ ይህንን ምድር ሲያዩ እንዳው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ነው እግዚአብሔርን ያመሰገኑትና በዚህ በቅዳሴያችን ራሱ በአዳፌ ነፍስ ላይ ዲያቆኑ ጽዋውን ይዞ ናኩተው ካለ በኋላ ካህናት ምንድን ነው የሚሉት? ስብሐተ እግዚአብሔር ይነግር አፉየ ለኩሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለሙ ለዓለም ዓለም። አንደበቴ እግዚአብሔርን ምስጋና ይናገራል ዛሬ ብቻ አይደለም ለዘላለም ይላል። እኛ እያንዳንዳችን የእግዚአብሔርን ምስጋና ብንናገር ፊደል ቆጠርን እንዳው ሄደን አባቶቻችን እግር ስር ቁጭ ብለን ከተማርን ካጠናን በኋላ በቅድስና የተዋቡ በክብር የተመሰከረላቸው ስለሆኑ የአባታችን ተክለ ሃይማኖት ስለተመረጡ የኢትዮጵያን ምድር በወንጌል ገበሬነት እንዲያርሱ እግዚአብሔር ስለጠራቸው ግን ገና እንደተወለዱ መንፈስ ቅዱስ አድሮባቸው አብ ወልድ መንፈስ ቅዱስን አመስግነዋል። የተክለ ሃይማኖት የአባታችን ጸጋ፣ የተክለ ሃይማኖት የአባታችን ረድኤት፣ የተክለ ሃይማኖት የአባታችን በረከት በሁላችንም ላይ ይደር፣ ምልጃቸው ይጠብቀን። እንግዲህ የተዋህዶ ልጆች አንድ ዜማ አይደለም ሌላ ዜማዎችን ደጋግመው ያዜማሉ። እነዛ ዜማዎች ደግሞ ከመጽሐፍ ቅዱስ እንደወጡ ከመጽሐፍ ቅዱስ አስረግጠን እየተናገርን እነዛ ዜማዎችን እናብራራለን። የመጀመሪያው እንግዲህ ይሄ ነው። አንደኛው በጻድቃን ስለ ቅዱሳን ስለ ጻድቃን እኔ ተመልሼ በዚያ ሐሳብ ላይ ሁለተኛውን የጻድቁን ወረብ ከወረቡ ካዜሙልን በኋላ የምንጨምርበት እናንተ የጠየቃችሁ ጥያቄ አለ። የጻድቃን ምልጃቸው፣ የጻድቃን ክብራቸው፣ የጻድቃን ቅድስናቸው በመጽሐፍ ቅዱስ ምን እንደሆነ እንመለከታለን። ወደ መጋቤ ሐዲስ ወደ አባታችን እመጣለሁ። መጋቤ ሐዲስ ሰሞኑ
እዚ አሜሪካን ሀገር ስንመለከት አንድ ጥቁር አሜሪካዊ በግፍ ሞቷል። ሁሉስ ካንዱ ካዳም አብራ ከዋን ማጽን ተገኝተው ዓለም የጋብቻ ውጤቶች በእግዚአብሔር ፊት ትንሽ የለ ትልቅ ቁሬ ለነጭ ያወቀ የለ ያላወቀ የተማረ የለ ያልተማረ ሁሉ እኩል። አንዳንድ ሰዎች ግን እግዚአብሔር ከሰራላቸው ሕግ እግዚአብሔር እንዳው ፈጥሮን እንድንኖርበት በምድር ላይ ከሰጠን በኋላ ከተፈጠርንበት ሐሳብ ውጪ አሁን በዚህ ዓለም በምንኖርበት አሜሪካ፣ በምዕራቡ ዓለም፣ በሌላውም ዓለም የጠቆረውን ስለ ጥቁረቱ እየናቁ እነሱ ደግሞ እንደሌላ ተፈጥሮ ራሳቸውን እያዩ ደሃ የሚበድሉ ፍርድ የሚያጓድሉ በተለይ በመላው አረብ ማለት እስክንችል ድረስ ጌቶቻችን የወንድሞቻችንን ስራ የሰሩበትን ገንዘብ እየነጠቁ በተለይ አሁን ሰሞኑ በቤሩት ስናይ እህቶቻችን ኢትዮጵያውያን፣ እህቶቻችን ኤርትራውያን፣ እህቶቻችን ወንድሞቻችን የሰሩበትን ገንዘብ ሳይከፍሏቸው የሰው አገር ሰው ናቸው፣ ለአገሩ እንግዳ ለሰው ባዳ ናቸው ብለው ገንዘባቸውን ቀምተው እግዚአብሔር እኩል አድርጎ እንደፈጠረ እግዚአብሔር እኩል አድርጎ እንደሰራ እኛ በተፈጥሮ ከሁሉም ጋር እኩል እንደሆኑ የሁላችን አባት አዳም የሁላችን እናት ሔዋን እንደሆኑ እየረሱ ኃጢአት የሚሰሩ ሰው የሚበድሉ ሰዎች አሉ። ይሄ ደግሞ አልፎ በአገራችንም ላይ እየገባ አንተ መልክ ከኔ መልክ ጋር አይሄድም፣ ያንተ ቋንቋ ከኔ ቋንቋ ጋር አይመሳሰልም እያሉ በሰይጣናዊ አስተሳሰብ በሰይጣናዊ መርዝ የተነከሩ ሰዎች ተማሪዎችን ሲያግቱ፣ ሰዎችን ሲያፈናቅሉ፣ እቤት ሲያቃጥሉ፣ ንብረት ሲያወድሙ፣ አረጋውያን ትልልቅ አባቶችን ሲገሉ፣ ቤተ ክርስቲያን ሲያቃጥሉ ያየነው የቅርብ ጊዜ ትውስታችን። ይህ ትልቅ በደልና ኃጢአት እንዳው ያስ አሁን ሰሞኑ ከተከሰተው ጀምሮ አሁን እስካነሳነው ድረስ የሐሳብ በመጽሐፍ ቅዱስ እንዴት ይታያል? መጋቢ ግሩም ነው። አባቶቼ ቡራኪያችሁ ድረሰን። ይህንን ቅዱስ ቃል የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት በሰዓት አቆጣጠራችሁ እግዚአብሔር በረከቱን፣ ምሕረቱን፣ ቸርነቱን አብዝቶ እንዲሰጠን ቅዱስ ፈቃዱ ይሁንልን። ከአባታችን ከጻድቁ ከኢትዮጵያው ኮከብ ከብፁዕ ቅዱስ አቡነ ተክለ ሃይማኖት በረከታቸውን ቃል ኪዳናቸውንም ያካፍለን። አሁን አባታችን መላከ ጽዮን ባነሱት ጥያቄ ላይ እንግዲህ እኛ የምንመልሰው እንደ ፖለቲካ ምሁራን ተንታኞች አይደለም። እኛ መረጃችን ሕገ መንግስታችን መጽሐፍ ቅዱስ ነው፣ መንፈሳዊ ነው፣ ሰማያዊ ነው። የቤተ ክርስቲያን እንደራሴዎች ነን፣ የቤተ ክርስቲያን አገልጋዮች ካህናት ነን፣ አባቶች ነን። እኛ በሰማያዊው አምላካችን እግዚአብሔርን የምንወክለውን ፈጣሪያችንን አምባ መጠጊያ አድርገን ነው በእያንዳንዱ ነገር ላይ ሐሳብ የምንሰጠውና እኛ ከሌላ መልኩ እንዳትመለከቱት ነው ምናቀርብላችሁ ምናስተምረው በእግዚአብሔር ቃል ነው። ወደ ጥያቄው ስንመጣ ዘረኝነት በሰው ልጆች እኩልነት ያለማመን ውጤት። ሰው እኩል ሆኖ አልተፈጠረም ብለው የሚያምኑ ሰዎች የፈጠሩት ነው። ዋናው ነገር ይሄ ነው። ግን ለሰው ልጅ አፈጣጠር ደግሞ መነሻ አለ። አዳም ነው። ከአዳም ከጎኑ ደግሞ ከአጥንት ተወስዶ ሔዋን ተፈጥራለታለች። የምትረዳው የምታግዘው በኑሮው በድክመቱ ሁሉ ከሱ ጋር የምትሆን እና አዳምና ሔዋን በገነት ደግሞ እስኪወድቁ ድረስ በፍቅር በአንድነት ኖሩ። ሕግ ሲተላለፉ በመላኩ አማካኝነት ከገነት እንዲወጡ ሆነዋል። ከዛ በኋላ የመብዛት የመራባትን ጸጋ እግዚአብሔር ስለሰጣቸው አቤልን እና ቃየልን እንደወለዱ መጽሐፍ ቅዱስ ይናገራል። በዛን ጊዜ እንግዲህ በቅናት በክፋት በተንኮል ተነስቶ ቃየል አቤልን እንደገደለ ሁላችሁም ታውቃላችሁ። ያን ጊዜ የጀመረው ክፋትና ተንኮል በሰው ልቦና ውስጥ እያደገ እነሆ እስከ ዓለም ድረስ አሁን ዓለማችንን እያስጨነቀ ነው ያለው እና እግዚአብሔር መጀመሪያ አዳምና ሔዋን አድርጎ ፈጠረ። ሁሉ የተቀዳው ከአዳምና ከሔዋን ዘር ነው። ለምሳሌ በዓለማችን ላይ ዘረኝነትን የሚያስፋፉ ሰዎች አንደኛ ቀለም ነው የሚመለከቱት፣ ከለራቸውን ይመለከታሉ ማለት ነው። ሰውነታቸውን ይመለከታሉ።
ሀብታቸውን ይመለከታሉ። የትኛው ክፍለ ዓለም ነዋሪ ነው የሚለውን ነገር ሁሉ ያያሉ። ምክንያቱም ዓለም በሶስት የተከፈለች ናት። ሌለ ሀያላን፣ ሀያላንና በመካከለኛ የሚኖሩ እና ደግሞ በሶስተኛው ከድህነት ወለል በታች የምንባለው እኛ የምንኖርበት ክፍለ ዓለም ማለት ነው። እና በዚህ ውስጥ መካከል የሰዎች መከፋፈል፣ የሰዎች መለያየት እንመለከታለን። እና እንግዲህ እግዚአብሔር ግን እንዲያርጎ አልፈጠረም። ሁሉንም አንድ አድርጎ አስማምቶ በፍቅር በአንድነት እንድንኖር ነው ያደረገው እግዚአብሔር። እና መዝሙር 30 መዝሙር 89 ቁጥር 2 ላይ ለዘላለም የነበርከ አንተ ነህ የማትለወጥ የማትሻር ብሎ እግዚአብሔርን ያመሰግነዋል። እና ሁልጊዜ ክቡር የሆነውን የሰውን ተፈጥሮ ካላወቅን በብዙ ነገሮች ነው የምንጎዳው። ለምሳሌ ሰው በቋንቋው ይጠላል። በቋንቋው ብቻ ግፍ የሚደርስበት ትውልድ እንዳለ እናያለን። በቀለማቸው ብቻ አሁን ሰሞኑን ያየነው በቀለም ነው። የዚህ የገዳዩ የነጩ ደም ቢቀዳ ቀይ ነው፣ የሟቹ የጥቁሩ ደም ቢቀዳ ቀይ ነው። ምክንያቱም ያ ከእግዚአብሔር የተሰጠው ነው። ይሄም የህይወት እስትንፋስ አለው፣ ያም ይሄም የህይወት እስትንፋስ አለው። ገዳዩ ሟቹም አንድ ናቸው። ግን በሰው ልቦና ውስጥ አንዱ የበላይ ነኝ ሲል አንደኛውን የበታች ሲያደርገው ይሄ መናናቅ ይመጣል። ተመልከቱ። በክርስትናው ግን በቤተ ክርስቲያናችን አስተምሮ ሰውን አይደለም እንስሳት እንኳ አሁን እኛ ካህናት በግ ማረግ አንችልም፣ ዶሮ ማረድ አንችልም። ምክንያቱም ህጉ ይከለክለናል። ካህናት ከሆን በኋላ ነፍስ እንዳናጠፋ ደመ ነፍስ እንኳ ቢሆን በእጃችን ቢላ እንዳናነሳ ቤተ ክርስቲያናችን ህግ ሰርታልናለች። አንነካ፣ ነውር ነው። ምክንያቱም ዲያቆናት ብቻ ናቸው ያን የሚፈጽሙት። እና ዘረኝነት በሀብት ይመጣል። ዘረኝነት በመልክ ይመጣል። ዘረኝነት በእውቀት ይመጣል። ዘረኝነት በጎሳ ይመጣል። ዘረኝነት በብሔር ይመጣል። እንግዲህ ዓለምን ያጥለቀለቀው ዘረኝነት በዚህ መልኩ ነው። እና አንተ ለእኔ አይደለህም፣ አንተ የእኔ ወገን አይደለህም፣ አንተ አታስፈልገኝም፣ ከቦታዬ ላይ ልቀቅ እንላለን። ምድር የሰው ናት፣ ለሁሉ የተሰጠች ናት፣ እኩል የተሰፈረች ናት። ተመልከቱ። ስለዚህ አባቶቻችን በስደት በመከራ ሲኖሩ እንደውም በዘጸአት 22 ቁጥር 21 ላይ ስደተኛውን አትበድለው፣ ወደ አንተ የመጣውን ወደ አንተ የተጠጋውን አክብረው፣ እግዚአብሔር እንዳይፈርድብህ እግዚአብሔር እንዳይቀጣህ ብሎ ይናገራል። እና ስደተኛ የምንለው በእርግጥ ስደተኝነት በችግር የተሻለ ኑሮ ፍለጋ እንዲሁም ደግሞ በድህነት መከራ፣ ረሃብ፣ ችግር በመሸሽ የሚሰደዱ አሉና በሄዱበት ቦታ ላይ ሰዎች ግን ክቡር ስለሆኑ ተከብረው እንዲቀመጡ ሰርተው እንዲኖሩ የእግዚአብሔር ቃል ያዛል። ይሄን የማያምኑ ሰዎች ግን እያቀጣጠሉት ክፋትን በክፋት ኃጢአትን በኃጢአት እያበዙ ይሄው ምናየው ለዓይናችን ለጆሮአችን በሚቀርፍ መልኩ ውስጥ እየገባን ያለውና ይሄ ደግሞ በጣም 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 ኃጢአት ከመሆኑ ሌላ ባሻገር በሽታም ዘረኝነት በሽታ ነው። የሚፈወስ እግዚአብሔር የሚፈውሰው እግዚአብሔር የሚያድነው በሽታ ነው። በእውነት ነው የምላችሁ። እና በዚህ የተመቱትን ሰዎች በጣም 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 ልንጸልይላቸው ይገባል። አሁን አባታችን የጠየቁት የሰሞኑ ግድያ ተመልከቱ። ይህ ሰው እየተነፈስኩ ነው መተንፈስ አቃተኝ አለ። ይሄ ሰው ውሃ ጠማኝ አለ። ይሄ ሰው እናት አለው፣ እናቱን ጠራ፣ ወገኖቹን ጠራ። እባክ ማረኝ አለው፣ ተወኝ አለው። ግን ያ ክፉ ነገር አእምሮ ውስጥ ስላለ በዘር የተጠበሰው ነገር በሽታው ስላለ ጨከነበት። ያ ህይወቱ አለፈ እና ምድሪቷን ደግሞ እንዴት እንደቀጣ አሁን በዚህ ጥፋት ውስጥ ይኸው ዛሬ ጠዋት ሰምታችኋል። እንግሊዝ ሁሉ እንደደረሰ ይሄ ነገር እየሰማን ነው ያለውና ዘረኝነት በቤተ ክርስቲያን ከተወገዙ በቤተ ክርስቲያን ኃጢአት ተብለው ከተመዘገቡት ውስጥ አንዱ ነው እና የእኛ ቅድስት ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን በተለይ ዘረኝነትን አጥብቃ የምትዋጋ ናት። ምናልባት አንዳንዶቻችሁ አይ እነ ከሌ እኮ እንደዚህ አይነት ፍላጎት ሀሳብ አላቸው ወገናቸውን ይረዳሉ ልትሉ ትችላለች። ይሄ ቤተ ክርስቲያኒቷ ፈቅዳ ሳይሆን ሰዎቹ ራሳቸው ተሳስተው የሚያደርጉት ነው። አንተ የምን ወገን ነህ? ከየት ነው የመጣኸው? የሰሜን ነህ ወይ የደቡብ ነህ ወይ ቋንቋ ምንድን ነው የሚሉት ነገሮች በሙሉ ኋላ ቀር ናቸው። ቤተ ክርስቲያንን አይወክሉ። ንጽሕት ኦርቶዶክሳዊ ቤተ ክርስቲያን አይወክሉ።
ሰዎች ግን በፍላጎታቸው ዘረኛ ይሆናሉ፣ ጠባብ ይሆናሉ፣ ጎጠኞች ይሆናሉ፣ ወንዘኞች ይሆናሉ፣ ብሔርተኞች ይሆናሉ። ይሄ ደግሞ ክርስትናን ከሚያቀጭጩ መንገዶች በሙሉ አንዱ። ለምሳሌ መድኃኒታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም የተወለደው ለዓለም አይደል? ለማን ዘር ነው የተወለደው? ለዓለም እኮ ነው የተወለደው። ቀጥሎ በቀራንዮ መስቀል ላይ የተሸከመው ደሙን ያፈሰሰው ስጋውን የቆረሰው አባቱ የሚሰሩትን ያቁምና ይቅር በላቸው ያለው ለዓለም እኮ ነው። ያ ደም ለዓለም ነው ካሳ ሆኖ የቀረበው። ያ ኢየሱስ ስጋ የተቆረሰው ለዓለም ሕዝብ ነው። ስለዚህ በክርስቶስ የሚያምኑ ሁሉ እንደውም አዲስ ፍጥረት እንደሆኑ ከዘረኝነት ይወጡ ሰውን የሚያከብሩ ሰውን የሚወዱ እንደሆኑ ይናገራል። እዚህ የማቴዎስ ወንጌል ምዕራፍ 10 ቁጥር 25 አካባቢ ላይ ስትሄዱ ይላል ከረጢትም አትያዙ፣ ልብስም አትያዙ፣ ጫማም አትያዙ፣ በትርም አትያዙ፣ ሰላም እያላችሁ ግቡ ነው። የእግዚአብሔር ሰው እያላችሁ ግቡ ነው የሚለው። ሰላማችሁ የሚቀበላችሁ ሰላማቸው ይደርስላችኋል፣ የማይቀበላችሁ ግን ሰላማችሁ ወደ እናንተ ይመለሳል። እና አባቶቻችንን ቅድም ስናነሳቸው ነበር፣ ቀጥለንም እናነሳቸዋለን። ብፁዓን ቅዱሳን የሆኑ እግዚአብሔርን ያገለገሉ ጻድቃን ሰማዕታቱን ስናነሳ፣ ነቢያቱን ስናነሳ፣ ሐዋርያቱን ስናነሳ፣ በዱር በገደል ውስጥ ያሉትን ድምፀ አራዊትን ታግሰው ጸባ አጋንንትን ታግሰው በበረሃው በፍሩክታ ወድቀው ያሉት ቅዱሳን ለዓለም የሚጸልዩ ናቸው። ዘር የላቸው፣ አያቸው፣ ወገን የላቸው፣ ምንም በፍጹም። እንደውም በእኛ ቤተ ክርስቲያን ካህን ከሆነ በኋላ ከመነኮሰ በኋላ ለዘሩ ለቤተሰቡ እንዳያደላ ፍትሐ ነገሥቱ ያዘው አታዳላ ነው የሚለው፣ እንዳታዳላ ነው የሚለው። ምክንያቱም ሁሉ እናታችን፣ ሁሉ አባታችን፣ ሁሉ ወንድማችን፣ ሁሉ እህታችን፣ ሁሉ ሕፃናት ልጆቻችን ናቸው። እኛ እረኛ ከሆንን የሁሉ ነን እንጂ የወለድናቸው ብቻ አይደለም፣ ለምናቃቸው ብቻ አይደለም፣ ለማናቃቸውም በሙሉ ስንጸልይ አሁን ስለታመሙት ሁሉ ብለን ነው የምንጸልይ። እከሌ እከሌ በጸሎት የሰጡንን ስማቸው የሰጡንን እንጠራለን። ግን ስለ ዓለም ሁሉ እንማልዳለን የምትል ቤተ ክርስቲያን አይደለን ያባትን። ስለ ዓለም ሁሉ እንማልዳለን፣ ስለ ወንዞች እንማልዳለን፣ ስለ ሰው ዘር እንማልዳለን፣ ስለ ሞቱት እንኳን እንማልዳለን። ምክንያቱም ሙታን ይስዕሉ በእንተ ሕያዋን፣ ሕያዋን ይስዕሉ በእንተ ሙታን። ሙታን ሕያዋኖችን ያስባሉ፣ ሕያዋኖቹም ደግሞ ሙታኖቹን ያስባሉ። እባክህ ተዘከራቸው፣ አስባቸው በመንግሥት በመጣ ጊዜ እያል እንለምንላቸዋለን። ስለዚህ ዘረኝነት እግዚአብሔር ከተጸየፈው ቤተ ክርስቲያን ከተጸየፈችው ክፍል ውስጥ አንዱ ነው እና በእውነት አሁንም በሀገራችን አለ፣ በዓለም ላይ አለ። ይኸው በሰለጠነው ዓለም ተመልከቱ፣ እዚህ ሀገር አሁን ፕሬዚዳንቱ ነውር ቢገኝበት አደባባይ የሚሰጣበት ሀገር ላይ ነፃነቱ ጥግ የደረሰ ነው፣ ክብር አለ። አዎ ትላንትና ከሁለቱ አባቶች ጋር በስልክ ስናወራ ነበር። አሁን ማታ ተነስተን መኪናችንን ይዘን እንደው ዝም ብለን እንደው 24 ሰዓት ስንነዳ ብንሆን የሚያቆመን የለም። መኪናዋ ታርጋ ካለ፣ የምንንቀሳቀስበት አቅማችን ካለ፣ መታወቂያ ካለ የትኛውም ዓለም እየነዳን መሄድ እንችላለን። ከዚህ ካናዳ መግባት ይቻላል። ይሄ ሁሉ ነፃነት ያለበት ሀገር ነው። ግን በጥቂት ሰዎች፣ በጥቂት ሁሉን በማይወክሉ ዘረኞች ዓለም ትበደላለች፣ ምድር ትረክሳለች። እና ይሄ ሆኖብናል። በተለይ ደግሞ ሀዘኑን የከፋ ያደረገው በዚህ በኮሮናው ዘመን ህዝቡ በተሸማቀቀበት ሰዓት፣ ህዝቡ በሚያልቅበት ሰዓት፣ ሞት በነገሰበት ሰዓት ደግሞ እንደዚህ ሌላ መከራ ደግሞ ሲመጣ ህዝቡን አስቆጥቷልና ዘረኝነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታወግዛቸው ከምትቃወማቸው ክፉ ድርጊቶች የእግዚአብሔርን መንግስት ከማያስወርሰው ክፍል አንዱ እንደሆነ አጥብቃ ታስተምራለች፣ ወደፊትም ታስተምራለች። እስከ መጨረሻው ድረስ በዘረኝነት ላይ እየተዋጋች የምትኖር ቤተ ክርስቲያን እንደሆነች እንድታውቁ ያስፈልጋል ለማለት ነው። አባቶች ይጨምራሉ፣ መጋቤ እዚህ ላይ ይጨምራሉ። ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በቋንቋ አትገደብ። ሰሞኑ በነበረ አንዳንድ ሰዎች እቺን ቤተ ክርስቲያን በቋንቋ ለመገደብ ወይ ደግሞ የሆነ ጥላሸት ለመቀባት
አጽራረ ቤተክርስቲያን አጽራረ ተዋህዶ ሲሞክሩና ያ አሁን ባለፈው አባቶቻችን ይጸልዩ በነበረው ጸሎት በወላይትኛ ስብከት ነበር፣ በኦሮምኛ ነበር፣ በአገውኛ ነበር፣ በስልጥኛ ነበር፣ በጉራግኛ ነበር፣ በትግርኛ ነበር፣ በአማርኛ ነበር። ከቋንቋ በላይ ናት። ሐዋርያት አንድ ቋንቋ ይናገሩ ነበር። ጌታ 71 ቋንቋ ጨመረላቸው። የቋንቋ መብዛት ለአገልግሎት እንዲመቻቸው ሰዎች እንዲድኑ ሆነ እንጂ እንዲከፋፈሉ፣ እንዲለያዩ፣ እንዲጠፋፉ አልሆነ። ከዚህ አሳብ መውጣት አለብን። ዘረኝነት ሞት ነው። ዘረኝነት ጣዖት ነው። ሁለት ነገር ማምለክ ደግሞ አይቻልም። ወይ እግዚአብሔርን ወይ ያንን መምረጥ። ከአንዱ አዳም አብራክ ከአንዷ ሔዋን ማኅፀን ተወልደናል። ስለዚህ ሁላችን በክርስቶስ ክርስቲያኖች ነን። ክርስቲያኖች ደግሞ በክርስቶስ እንት ነን አንድ ዘር ደግሞ ለህል የስንዴ ዘር፣ የበቆሎ ዘር፣ የገብስ ዘር፣ የጤፍ ዘር ተብሎ ይተነተናል። የሰው ልጅ ነገድ እንጂ ዘር የለው። አሁን በዚህ በቅዳሴያችን ቅዳሴ ስለ መልአክ ሰራዊተ ሚካኤል በበነገዶሙ እስቲ ልቀልሳናት ያዚሙልንና እንመጣለን። አሁን ያላችሁ ሰዎች እያንዳንዳችሁ መልእክቱን ለዓለም ሁሉ አጋሩ፣ መልእክቱን አጋሩ፣ ለዓለም ሁሉ መልእክቱን አጋሩ። ይሄ ነገር አረንቋ ሆኖ የሚገርመው ነገር ዘረኝነትን የሚቃወመው ራሱ እዛው መደብ ላይ ቁጭ ብሎ ታገኘ። ለምንድን ነው ይሄ ድራማ ህይወት የምንለው? እግዚአብሔር አይወድ። እግዚአብሔር የማይወደውን እንድትጠሉ፣ የሚወደውን እንድትወዱ። እንዴ ከአንድ ጽዋ አይደል ወይ የምንጠጣው? ከአንድ ማዕድ አይደለም ወይ የምንበላው? አንድ እግዚአብሔር መንግስት አይደለም ወይ የምንወርሰው? እግዚአብሔርስ አንድ አምላክ አይደል ያለነው? አንድና ድንግል አይደለች ወይ ያለች? እግዚአብሔር ይርዳ። እስቲ አባታችን ሰራዊተ ሚካኤል በበነገዶሙ የሚላለ ሰራዊተ ሚካኤል በበነገዶሙ ወሰራዊተ ገብርኤል በበማህበሮሙ ኪሮ በግርማሙ ወሱራፌል በበዞታሙ ይሴብሕዎ ለእግዚአብሔር ቅዳሴ መላእክት ያሰማልን። ሰራዊተ ሚካኤል በበነገዶሙ በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ያቺ ጌታ ውሃ ተጠማ፣ ያዕቆብ ለልጁ ለዮሴፍ በሰጠው የውሃ ጉድጓድ አጠገብ ሄደ። ያቺ ሳምራዊት ሴት መጣች፣ ውሃ አጠጭኝ አላት። እንዲህ አለችው፣ አንተ አይሁዳዊ ስትሆን እኔ ሳምራዊት ከመሆን ውሃ እንዴት ትለምነኛል? አለች። ወገኖች የሰው ልጅ ነገር ነው ያሉ አይሁዳዊ ሊሆን ይችላል ነገሩ፣ እስራኤላዊ፣ ዕብራዊ፣ ግብፃዊ ሊሆን ይችላል፣ ሌላውም ሌላ ኢትዮጵያዊ እንደግ። ነገር ግን ዘርን ከማይጠፋው ከእግዚአብሔር ተወልደና፣ ስለዚህ ሁላችን በክርስቶስ ምንድን ነው? አንድ ቤተ ክርስቲያን ከቋንቋ በላይ ነች። በቋንቋ አትገደብን። እናንተ የራሳችሁን የፖለቲካ አስተሳሰብና አመለካከት ይዛችሁ ይህንን ቤተ ክርስቲያኒቷን ተዋህዶ ለማጥላላት ወይም ለአንድ ጎሳ፣ ለአንድ ነገድ ለመስጠት የምትሞክሩ ሰዎች ይሄ ቤተ ክርስቲያኒቷ የምትቀበለው አይደለም። የቤተ ክርስቲያን ባህሪ፣ የቤተ ክርስቲያን ጠባይዋ፣ የቤተ ክርስቲያን መገለጫዋ አይደለም። ሁሉም ቋንቋ የሚናገር እግዚአብሔር በየቋንቋው ይመሰገናል፣ በየነገዱ ይመሰገናል። አይደለም ሰው
አዋፍ እግዚአብሔርን ያመሰግኑታል፣ ሁሉን ይሰማል። ስለዚህ አሁን አንዳንዴ ለምሳሌ የሚነገር ነገር አለ። እስከ ዛሬ ድረስ በቋንቋችን አልተማርንም። ቤተ ክርስቲያን አስተምራለች፣ በሩን የዘጋ የለም፣ በሩ ክፍት ነው። መማር ፈልጉ። አንድም ቀን በዛ በሚናገሩት ቋንቋ አገልግለው ሕዝቡን አጽናንተው አስተምረው የማያውቁ ቋንቋ ምክንያት እያደረጉ ቤተ ክርስቲያናችንን ተዋሕዶን ለመክፈል የሚመጡ ሰዎች አሉ። ይሄ አስተሳሰብ ትክክል አይደለም። ስለዚህ ቅዱስ ጳውሎስ የተናገረውን አንድ ሐሳብ አነሳና ወደ አባቶቼ እመለሳለሁ። በዚህ በሁለተኛ ቆሮንቶስ በምዕራፍ 5 ቁጥር 13 ጀምሮ የእግዚአብሔር ባሪያ ቅዱስ ጳውሎስ እንዲህ ይላል፣ አንዱ ስለ ሁሉ ሞተ ይላል። አያችሁ፣ የተለያየውን ዓለም አንድ ሊያደርግ፣ የወደቀውን ሊያነሳ፣ የተሰበረውን ሊጠግን፣ አንዱ ስለ ሁሉ ሞተ። ይህንን ስለ ቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ። አንድ አባት እግዚአብሔር አለ። አንዱ ስለ ሁሉ ሞተ። እንግዲህ ሁሉ ሞቱ፣ በሕይወት ያሉትም ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። አያችሁ፣ እግዚአብሔርን የሚያምን ክርስቲያን የሚኖረው ስለ እርሱ ስለ እግዚአብሔር ስለ እርሱ ስለ ገነት መንግሥተ ሰማያት ማንን መስሎ? እግዚአብሔርን መስሎ። ቅዱስ ጳውሎስ ምንድን ነው የሚለው? እኛ የክርስቶስን ልብ አለን። ክርስቶስ ሁሉን ይወዳል፣ ክርስቲያን ሁሉን ይወዳል። ክርስቶስ ወገኖች ቤተ ክርስቲያንን ከዘር ከጎሳ ከቋንቋ ለይቶ ነው በደሙ የመሠረታ። እኛ ክርስቲያኖችም ቤተ ክርስቲያንን እንመስላለን፣ ክርስቶስን እንመስላለን። ስለዚህ በዚህ መንፈስ እንድንኖር ይሄ የመከፋፈል አንተ ከመንደሬ ውጣ፣ አንተ ከሰፈሬ ሂድ፣ የኔን ቋንቋ አታውቅም፣ የኔን ቋንቋ አትናገርም እያልን እንደው ለምድራዊ ለሚጠፋው ለሚበላ ነገር ጥቃቅን ነገር እየተከፋፈልን ከምንኖርበት የዘረኝነት መንፈስ ወጥተን እግዚአብሔርን በአንድ ልብ እንድናመልከው እግዚአብሔር ይርዳ። ሊቀ ልሳናት እዚህ ላይ እስቲ ጥቂት ነገር ይጨምሩና ወደ መጋቢ ይመጣል። እንግዲህ መልካም ነው መምህራን ቃለ ሕይወት ያሰማልን። ቅድም መጋቢ ሐዲስም መላከ ጽዮንም እንደገለጹት እኛ የአንዱ የአዳም ልጆች ነን። አንድ እናት ሔዋን ያለችን ከዛ የወጣንን ሁላችንም ሰዎች ለመግባቢያ የሚጠቀሙበትን ለሌላ ዓላማ መጠቀም ተገቢ አይደለም። በእውነቱ ክርስቲያኖች ቅድም መምህራችን እንደገለጹት ለሐዋርያቱ መንፈስ ቅዱስ ሲወርድባቸው ወተናገሩ በነገረ ሁሉ በሐውርት መንፈስ ቅዱስ በእነሱ ላይ ሲመጣ በልዩ ልዩ ቋንቋ በመናገር ወንጌልን በማስተማር እማያምነውን ዓለም ወደ ክርስቶስ ወደ እግዚአብሔር እንዲመጣ ለማድረግ ተጠቅመውበታል። ቋንቋቸው የተለያየውን ቋንቋ 71 ቋንቋ ተጨምሮላቸው ከነበራቸው ጋር ተጨምሮላቸው የተጠቀሙበት ዓላማው እግዚአብሔርን ነው። እግዚአብሔርም ሰዎች ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር እንዲመጣ ነው የተጠቀሙበት። እኛ የቋንቋ ባለቤቶች ብንሆን የተለያየ ቋንቋ ባለቤቶች ብንሆን እየተጠቀምንበት ያለው ለምንድን ነው ዋናው ዓላማ? አሁን ቤተ ክርስቲያን በተለያየ ቋንቋ እያስተማረች ነው፣ መልካም ነው። ግን ዓላማው በእውነቱ ከሆነ ሕዝቡን ወደ እግዚአብሔር ለማምጣት እውነተኛ ዓላማ ከሆነ በእውነቱ መልካም ነው ሐዋርያት እንደተጠቀሙበት። ግን ያንን ታከን ሌላ ዓላማ ቤተ ክርስቲያኒቷን ወደ ሌላ እይታ ለመውሰድ ከሆነ በእውነቱ እግዚአብሔር አይወድም። እግዚአብሔር አባቶቻችን ቅዱሳንን ስናነሳ ቅድም ያነሳናቸው መጋቢ ሐዲስም ጠቅሰውታል። ዘር ከምን ዘር ናቸው የሚባል የላቸው፣ ሁሉ አገራቸው ናቸው። እና አቡነ ገብረ መንፈስ ቅዱስ እኮ ከግብጽ ነው የመጡት፣ ኢትዮጵያዊም አይደሉም። እንደ እውነቱን ከተነጋገር 9ኙ ቅዱሳን ወደ ኢትዮጵያ የመጡት ከሌላ ነው። እና አቡነ አረጋዊ ከሌላ ነው የመጡት። እኛ የእነዚህ ልጆች ነን እያለን እነኚህን አባቶች ቤተ ክርስቲያን ጽላት ቀርጻላቸው፣ ታቦተ ሕግ ተቀርጾላቸው፣ ቤተ ክርስቲያን ታንጾላቸው በእነኚህ አባቶች ቤተ መቅደስ ውስጥ እያገለገልን እኛ የተወለድንበትን ቦታና የተጠራንበትን የመጠሪያ ቀለም እየቆጠርን የምናገለግል ከሆነ አንደኛ እግዚአብሔር ያው ይሄ ከእግዚአብሔር ሐሳብ ውጪ ነው። አባቶቻችን እግዚአብሔርን በፍጹም ልብ የተለያየ ሀገር ላይ ተዘዋውሮ ነው ያስተማሩት ያገለገሉት። የእነሱ ያልሆነ ቦታ ነው። እነሱ ከተወለዱበት ቦታ ወጥተው ሌላ ቦታ ሄደው ነው አገልግሎ
ዛሬ መታሰቢያቸው የሚጠራበት ቦታ የተወለዱበት ቦታ ላይ አይደለም። ለምሳሌ ደብረ ሊባኖስን በእናነሳ የተወለዱበት ቦታ ሌላ ነው የጻዱ አይደለም። የአቡነ ገብረ መንፈስ ቅዱስን ዝቋላን ስናነሳ አቡነ ገብረ መንፈስ ቅዱስ ሌላ ቦታ ናቸው። ታላቅ ክብር ተሰጥቷቸው ግን ሀገራችን ላይ ትልቅ ገዳም ተመስርቶላቸው የተቀመጡበት ቦታ ስናየው እንደኛ አሁን ሰዎች እንደፈጠርነው የክልል ቢሆን ሌላ ክልል ላይ ነው፣ ኦሮሚያ ክልል ላይ ያሉት ሁለቱ። ስለዚህ እነኚህ ሰዎች እነኚህ ቅዱሳን በዛ በሚባለው ስያሜ ውስጥ አይደሉ። እንግዲህ ልዩነቱ ማወቅ ይቻላል። እንዴት እነሱ እንዲህ አይነት ሐሳብ ኖሯቸው ቢሆን እኮ እነሱ በተወለዱበት ቦታ ላይ ክብራቸው ነው ያደረጉ። የእግዚአብሔር አባቱ ቅዱሳን ግን እንደዚህ አይደሉ። ለምን? ሲወለዱ በመንፈስ ቅዱስ ነው፣ ከመንፈስ ቅዱስ ስለሞላባቸው በመንፈስ ቅዱስ መሪነት ነው የተለያየውን ዓለም እየዞሩ ኢያማኒውን እያጠመቁ ወደ አምልኮት እግዚአብሔር እያመጡ የኖሩትና እኛም የነሱ ልጆች ነን ብለን የኖርን አባቶች በቤተ መቅደስ ውስጥ ያለን ከላይ እስከታች የምንኖር በእግዚአብሔር ቤት ውስጥ ያለን አባቶችን ብንሆን ከዚህ ሐሳብ በእውነቱ መውጣት አለ። ቅድም መምህራኑ እንደገለጹት ዘረኝነት አስፈልጊ አይደለም። ስለዚህ ቤተክርስቲያኒቷን ይጎዳታል፣ ህዝባችንን ይጎዳል። ለማስተማሪያ መጠቀም ቋንቋ መናገር መልካም ነው። አስተምረን የማይሰማ አማርኛ የማይሰማ ወይም ደግሞ ሌላ ቋንቋ የሚናገር አካባቢ ላይ ሄዶ በዛ ቋንቋ ያለ ሰው አስተምሮ እግዚአብሔርን እንዲያውቅ ማድረግ ተገቢ ነው፣ መልካም ነው። ምክንያቱም እነኚህ ሰዎች እግዚአብሔርን ከማምለክ አምልኮተ ባይል ውስጥ ከሚገቡ ወደ እግዚአብሔር ማምጣት አስተምሮ የቤተክርስቲያን ዓላማ ነው። ስለዚህ ወደዛ መሄዱ በዚህ መንፈስ መሄድ እንጂ ለሌላ መጠቃቀሚያና ለሌላ መሳሳቢያ ዓለም እንደሚያደርገው ይሄ በውጭ ያለው የፖለቲካው እንደሚያደርገው በሰለጠኑትም ዓለም እንደሚደረገው ቅድም መጋቢ አዲስ እንደገለጸው ይሄ የፈጠረው እኮ ትውልድ መጀመሪያ ሲቀረጽ ለምሳሌ በአናቱ ላይ ሆኖ ያነጭ ፖሊስ አንገቱ ላይ ሆኖ ጥቁሩ ላይ ሲወለድ ጀምሮ ሲነገር ያደገው የተነገረው ነው። እኛ የበላይ ነን፣ ሌላ ሰው በሙሉ ከኛ በታች ነው፣ እኛንን ምን ገዛው እየተባለ እየነገሩት ስላሳደጉት ያ በውስጡ አጋጣሚው ሲጠቀም አፕላይ አድርገው ተጠቀመበት። እኛ ዛሬ ቤተክርስቲያን ሆነን እያንዳንዳችን ልጆቻችንን ከዚህ አይነት ሐሳብ አውጥተን ሰውን ሁሉ እንዲወዱ የራሳቸውን ወገን የእናቴና አባታቸውን ዘር የሆነን ብቻ ሳይሆን የክርስቶስን ዘር በአራያ ክርስቶስ የተፈጠረ በአራያ ስላሴ የተፈጠረን ሰው ሁሉ መውደድ እንዲችሉ እያደረግን ካላስተማርን ነገ ሀገራችን ላይ የምናየው ይሄ ነው። ዓለምም እንደዚሁ በዚህ አይነት ሁኔታ እየተጠፋፋን ልንኖር ነው ማለት። ስለዚህ ቤተክርስቲያን ከዚህ መውጣት አለባት፣ አባቶቻችን ከዚህ መንፈስ መውጣት አለብን። ይሄንን ነው እኔም በእናንተ ላይ የምሰጠው ሐሳብ። ሊቀ ልሳናት እግዚአብሔር ይስጥልን። ወገኖቼ የኢትዮጵያውያን ቅዱሳን ጻድቃን ሰማዕታት አሉ፣ ደጋግ ነገስታትም አሉ። ደጋግ ነገስታቶቹ ድሮ ሃይማኖታቸው የጸና ምግባራቸው የቀና ስለነበረ ወደ ፍርድ አደባባይ ወደ ዙፋን ሲሄዱ ጸሎተ ማርያም ደግሞ እግዚአብሔርን ለምነው ጸልየው። ደጋግ ነገስታቶቻችን ስናይ እነ ምኒልክ ታቦተ ጊዮርጊስን ይዘው ነው ጦር የገቡት። ከመድፍ በላይ ከሴፍ በላይ ከመሳሪያ በላይ ተመክተው እና ይሄ በመላው ዓለም የምናየው የመጠፋፋት ከአጋንንት ሐሳብ የመጣ አጋንንት ለሰው ልጆች እንዲነከሩበት የሰጠው መርዝ ስለሆነ ከዚህ አይነት የዘረኝነት አረንቋ መንፈስ እንድንወጣ እግዚአብሔር ይርዳ። መልእክቱን ለሁሉም አጋሩ። መጋቢ አዲስ ይጨምሩበት። አሁን በሶስታችንም ቻናል የምትከታተሉ የእግዚአብሔር ቤተሰቦች የተነሳው ርዕስ ወይም የምንወያይበት ወደ እናንተ እኛ በአባትነታችን የምናስተላልፈው መልእክት እጅግ ጠቃሚ መሆኑን አበክሮ ለመናገር ስለ ዘረኝነት ካነሳን የሰው ልጆች በሙሉ የእግዚአብሔር ፍጡሮች ናቸው። እግዚአብሔር አንድ አዳምና ሔዋንን ፈጥሯል። ሁሉ ከነሱ ተቀርተው ምድርን ሙሏት ብዙ ተባዙ ብሎ ለአብርሃም በተለይ ለአባታችን እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርን አበዛላለሁ። ሁላችንም የአብርሃም ልጆች ለዚህ ከሆነ እስካሁን ድረስ ተመልከቱ ከአምስት ሺህ ዓመት በኋላ የአብርሃም የይስሐቅ የያዕቆብ አምላክ ብለን በአዲስ ኪዳን እንጠራዋለን። ምክንያቱም የዘር ሐረጋችን ስለሆነ ጌታ ኢየሱስ ክርስቶስም ሲወለድ የዳዊት ወገን ተብሎ ነው የተጠራው። ያ አይደለ እንዴ? የእሴይ ስር ተብሎ ነው የተጠራው። እና በእውነት ይሄን ክፍል
በጣም አበክራችሁ እንድትይዙት ነው። በተለይ እግዚአብሔርን ለምትፈልጉ ሰዎች፣ ክርስትናውን አጥብቃችሁ መያዝ የምትፈልጉ ሰዎች፣ በሰው ክብርነት ማመን አለብን የምትሉ ሰዎች ይሄ እግዚአብሔር ቃል ነውና እንደውም ወደ መጠቅለያው ይሆናል ለኔ ማቀርብላችሁ የሐዋርያት ሥራ ምዕራፍ 17 ቁጥር 27 ላይ እንዴ የሚል ቃል አለ። ልብ አርጋችሁ ስሙኝ። የሐዋርያት ሥራ ምዕራፍ 17 ቁጥር 27 ላይ ምን ይላል? በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ። የሰውን ወገኖች በሙሉ የሰው ልጆችን በሙሉ ከምን ፈጠረ? ከአንድ ፈጠረ። እያችሁ አንዱ አምላክ አንዱ እግዚአብሔር የሰው ልጆችን በሙሉ ከአንድ ፈጠረ። ከማን አንድ? ከአንድ አዳም ከአንዲት ሔዋን ነው እዚህ የደረስነው ማለት ነው። ግን እንደው ባለማወቅ አብዛኞቻችን የምንጎዳው የተፈጥሮ አቀማመጥ አለ። ለምሳሌ የተፈጥሮ አቀማመጣችን ረባዳ ይሆናል። ሞቃት ቦታ ላይ የሚኖሩ የሚፈጠሩ አሉ። እንደገና ደግሞ የአየር ሁኔታው ከባድና ቀዝቃዛ የተመቸ ቦታ ላይ የምንፈጠራለን የምንኖራለን። የመልካ ምድራችን አቀማመጥ ይለያያል፣ ቀዝቃዛና ሞቃት። በዚህ ምክንያት በመልክ በቁመት በቀለም በባህል በሃይማኖት እንለያያል። ለመልክ እና ይሄ ነው እንጂ በሰው ልጆች መካከል ያለው ልዩነት ሌላ ምንም ልዩነት አልነበረ። በአመተ ዓለም ውስጥ ክርስቶስ ሥጋ ለብሶ ከድንግል ማርያም ከመወለዱ በፊት የሰው ልጆች በተለያየ ተከፋፍለው ነበር። ለምሳሌ የእግዚአብሔር ወገኖች በአብርሃም በግርዘቱ ነበር የሚታወቁት አይደለም? አህዛብ የሚባሉት አረመኔዎች፣ አማሌቃውያን የሚባሉት ደግሞ ባለመገረዝ ስርዓት የወደቀውን የሞተውን በመብላት ይኖሩ ነበር። ይሄ እስከ ክርስቶስ መምጣት ድረስ የሰው ልጆች ይዘውት የኖሩት ኖሩ። ክርስቶስ ከተወለደ በኋላ የጠፋውን ዓለም የተበተነውን ዓለም በዘረኝነት በክፋት ባለማመን ብትንትን የወጣውን ዓለም ግን አንድ ጊዜ በቀራንዮ ላይ ተሰቅሎ ደሙን አፍሶ ሥጋውን ቆርሶ አዳምና ሔዋን የፈጠሯቸውን ልጆች በሙሉ በደሙ አንድ አድርጎ አድኖ ፈውሶ በአባቱ ቀኝ በክብር አድርጓል። አሁን ሰሞኑን ስናከብረው የነበረው እርገት ማለት ነው። ስለዚህ ዘረኝነቱ የሚጎዳው መጀመሪያ እያንዳንዱን ሰው ነው። እኔ አሁን ዘረኛ ከሆን ሚጎዳኝ እኔ ነው። ምክንያቱም የእግዚአብሔር ቃል ምን ይላል? አንተ ሊደረግብ የማትፈልገውን በሰው አታድርግ ይላል። አንተ እንደሚያምህ ሌላውም ያማዋል። አንተ እንደሚርህ ሌላውም ይርበዋል። አንተ እንደሚጠማህ ሌላውም ይጠማዋል። አንተ እንደምትታረስ ተመልከቱ። ይህ ሰው እኮ ገሎ የትማ ጫካ አይደለም እኮ የሚኖረው። አዎ እንደው ተመልከቱ፣ ጫካ እኮ አይኖርም እኮ። ሚስቱ ፈታችሁ ተባለ እንጂ ልጆች ይኖሩታል፣ ቤተሰብ ይኖረዋል፣ ቤት ይኖረዋል፣ ማህበራዊ ኑሮ ይኖራል። ስለዚህ ሰው ሁሉ እኮ የሚያየው ነው። እና በጣም በጣም ዘረኝነት በጣም በጣም የጎዳን ነገር ነው። በተለይ ወደ እኛ ስንመጣ ቅድም መላከ ጽዮንም ሊቀ ልሳናትም አንስተውታል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንደው እንቅጩን ከተነሳ መናገር ያለብን አንድ የምታደርግ ቤተ ክርስቲያን እች ብቻ ነው። ህዝቡን የምታቅፍ ከዳር እስከ ዳር ያለች ተመልከቱ። በድሮ በ14 ጠቅላይ ግዛት ይባል፣ አሁን እያንዳንዱ መንደር ጎሳ ሳትለይ፣ ቋንቋ ሳትለይ፣ ወንዝ ሳትለይ፣ በሰበካ ጉባኤ በአጥቢያ ቤተ ክርስቲያን ህዝብ አንድ ያደረገች ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ውጭ አይገኝ፣ ማግኘት አይቻልም። እስቲ እንደው እኛ የሚለው የሚመጣለን ማንም የለም። እስከ ቀበሌ ማህበር ድረስ እኮ አባሎቿን የያዘች እኮ ቤተ ክርስቲያን ናት። በዘር አይደለም ተመልከቱ። አዎ ጋምቤላ ላይ ከ500 ዓመት በላይ የቆየ ቤተ ክርስቲያን አለ አይደለም? በኦሮሚያ ክልል ከ1000 ዓመት በላይ የቆዩ አብያተ ክርስቲያናት አሉ። አዎ ቅድም አባታችን እንዳነሱት ሁሉም በዘር አይደለም ተመልከቱ። መከራ የተቀበሉበት አያችሁ። ደቡብ ላይ አቡነ ተክለ ሃይማኖት መከራ ተቀብለዋል። አዎ ሰሜን ሸዋ ተወልደው ደብረ ሊባኖስ ነው እንግዲህ ያረፉት። እና ይሄ ሁሉ እነሱ ክብራቸው አይደለም። እኛ እንደውም ስንሾም አሁን ሶስታችንም የመነገረ መለኮት ምሩቃን ነኝ የተሰጠንን ዲግሪያችንን ስትመለከቱ ምንድን ነው የሚለው? መረጃችንን ስትመለከቱ ምንድን ነው የሚለው? ሁሩወ ማሩ ሁሉ ዓለም ሂዱ፣ በቃ በአጥናፍ ዓለም ኢትዮጵያን በሙሉ አዳርሱ ነበር። ስንመረቅ እንኳ በዕጣ ነው ወደ ሀገራችን አልሄድም። ለምሳሌ እኔ ከተላኩበት ሀገረ ስብከት አላገለግልም።
ለምሳሌ እኔ ወደ ኮሌጅ ስገባ ከዝዋይ ወጥቼ ከወሊሶ ነው ቅዱስ ሥላሴ መንፈሳዊ ኮሌጅ የገባው አባታችንም ይናገራል የመጀመሪያ ስመደብ ግን አምቦ ነው ተመደብ አምቦ ሀገር ሲ የኦሮሚያ ክልል እዛ ሁለት አመት አስተምሬ ሁለት አመት አገልግዬ በቋንቋው ያስተረጎም አስተምሬ አገልግዬ ወደ ጠቅላይ ቤተ ክህነት የመጣ ነው እና ቤተ ክርስቲያን በዘረኝነት የምትታወቅ አይደለችም ለዚህ ቆን ሁሮ ማሩ ሲባል ሁሉ ጋር ነው ምን ይል ሁሉ ጋር ነው ምን ደርሰው የኔ ቋንቋ ሄ ነው እዛ ነው ሄደው ማለት የለም በቤት ነውር አባቶች ይሄንንም አያነሱ ቀድምም ብያቸዋል ስህተት ቢኖር ጥቂት ሰዎች ቢያጠፉ ቤተ ክርስቲያኒቱ አትወከል አሁን አንድ ካህን እኔ ዘረኛ ብሆን ባስቀይማችሁ ብገፋችሁ አው ቤተ ክርስቲያን መጣችሁ በዘራችሁ ብገፋችሁ እግዚአብሔር አመጣችሁ ቁስቋ አመጣችሁ ቅዱስ ሚካኤል መጣችሁ በዘራችሁ ብንገፋችሁ ወይኔ ወይሳቸው ወይሳቸው ከሆኑ እኛን ነው እንጂ መወቀስ ያለብን ቤተ ክርስቲያን መወቀስ የለባትም አያችሁ ቤተ ክርስቲያኒቱ አላማዋ ምንድነው ቤተ ክርስቲያኒቱ ሐሳቧ ምንድነው ሁሉን አንድ የምታደርግና ግን ፖለቲከኞች እንደገና የኢትዮጵያን አንድነት ለማፍረስ ኢትዮጵያ ውስጥ ኃጢያትን ለማንገስ ኢትዮጵያ ውስጥ ነውርን ለማንገስ የሚፈልጉ ሰዎች ትልቋን አጥር ትልቋን ምሰሶ መናድ ይፈልጋሉ ማናት ኢትዮጵያዊት ኦርቶዶክሳዊት ተዋህዶ ቤተክርስቲያን እሷ ስትዳከምላቸው ፖለቲካውም እንደፈለገ ይሆናል የሚፈልጉትን አራሙቻ ያስገባሉ በደሉን ያስገባሉ ግን ኢትዮጵያን መንካት ኃጢያት ነው በደል ነው ስንላችሁ ከእግዚአብሔር ጋራ ቤተክርስቲያናችን ከዘረኝነት ነፃ ይወጣች በመሆኗ ሁላችንም ግለሰቦች ቢሳሳቱ እነሱን ነው እንጂ መውቀስ ያለብን ቤተክርስቲያኒቷን ግን መያዝ የለብን አንዳንዶች ይሄን ተጠቅመው ሊበርዟት ሊከፋፍሏት በቋንቋ ሊሸነሽኗት የሚፈልጉ አሉ መዋጋት ያለብን እኔም እናንተ ነን አንድ ላይ ይሄው እዚህ ድረስ መጥቶልናል አሜሪካ ድረስ አይደል ዘረኝ እንዳንቀበል እነተኞች ከሆነ በቋንቋ በነገድ በጎሳ ቤተክርስቲያን የምትከፍቱ የሚከፍቱ ሁሉ ወንጀል እንደሆነ ቤተክርስቲያን የማትቀበለው እንደሆነ ይሄ ኢኦርቶዶክሳዊ ስርዓት እንደሆነ ማውቃለሁ ስለዚህ እኛ በቤተክርስቲያን ድጋፋችንን ጉልበታችንን ኃይላችንን አስተባብረን እየሰጠን አብረን በፍቅር በአንድነት የሰው ዘር በሙሉ አው እዚ እንደው በነገራችን ላይ አላጠቃለን አቡነ ይሳቅ የሚባሉ ሊቀባጳስ ነበሩ ረጅም አመት እዚህ ነው ጃማይካዎችን ሲያጠምቁ ነበር አይደል ሁላችንም እናቃጭ አይደል አው ጃማይካዎችን አሜሪካውያኖቹ ሁሉንም ነጩን ጥቁሩ ነው አው አቅፈው ተንከባክበው እያጠመቁ እያቆረቡ ስንት ደቀ መዛሙርት ያደረፉ አባት ሊቀባጳስ አሉ እሳቸው አሁን የኛ አባት ናቸው የኛ አረኛ ናቸውና የነዚህን ፈለግ ነው መከተል አው የበጎቹን ነው መከተልና በዚህ መልኩ እንድንወስደው ነው ጀምሩበት እሺ እንግዲህ መጋቤ ጀምሩበታል ኢትዮጵያን ስንመለከት ድሮ በድር ባራቱን ማዘን ያለ ህዝብ አንድ ላይ ድር ይገባና የሞት ይቀብራል ያዘና ያጽናን ሰው አብሮ እንዳይበላ እንዳይጠጣ እነዚህ ምድራዊ አስተሳሰብ ያላቸው ኢትዮጵያዊ እየከፋፈሉ በቋንቋው እድሩን አዳከሙ ማህበሩን አዳከሙ እርሻ ድሮ በጋራ ያርስ ነበር አብሮ እንዳያርስ አዳከሙ እንዴ አንተን መሬት እየወሰደ አስወጣው ከመሬት ላይ ያሉ አዳከሙ ኢትዮጵያ አንዳርጋ ያዘች ኦርቶዶክሳዊ ተዋህዶ ቤተክርስቲያን አንዳርጋ ያዘች ማንም በዘር በቋንቋ በነገድ በጎሳ ሳይለይ ከአንድ ማዕድ ከወልደ እግዚአብሔር ከቅዱስ ሥጋው እንዲበላ ከአንድ ጽዋ እንዲጠጣ ዳ ስለ ድህነቱ ሳይናቅ ባለጠጋው ስለ ብልጥግናው ሳይፈራ ሁሉን እኩል አድርጋ የኢትዮጵያዊነትን ቀለም ውበት ይዛ ያለች ቤተ ክርስቲያን ነች። ስለዚህ ኢትዮጵያ ለማፍረስ ለማፈራረስ ኢትዮጵያዊ የሚለው ያ የድል አድራጊዎች ድንቅ የሆነውን አርማ ቀለም ደብዛውን ለማጨለም እችን ቤተ ክርስቲያን ይዋጓል። መጽሐፍ ቅዱስ እንዲህ ይላል፣ ነቢየ እግዚአብሔር ኤርምያስ በኤርምያስ 13:23 ላይ በእውኑ ኢትዮጵያዊ መልኩን ይላል። ኢትዮጵያዊ መልኩ በማንኛውም በአራቱ አቅጣጫ ያለ ኢትዮጵያዊ
ኢትዮጵያና ኦርቶዶክስ ተዋህዶ ያንድ ሳንቲም ሁለት ገጽታዎች ናቸው። ባለፈው ነግሬያችኋል፣ ላጽኖት ነገር ደግመዋል። ኢትዮጵያን እጇን ጎትታ ፊደል ያስተማረች ኦርቶዶክሳዊት ነች፣ ኦርቶዶክሳዊት ተዋህዶ ቤተክርስቲያን ነች። ስልጣኔ ያስተማረች ቤተክርስቲያን ናት። ወገኖች፣ ብራና ዳምጣ ቀለም በጥብጣ ስልጣኔን እውቀትን የሰጠች ኦርቶዶክሳዊት ተዋህዶ ቤተክርስቲያን ነች። ስለዚህ ኢትዮጵያ በእውኑ ኢትዮጵያዊ መልኩን ወይም ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? አይችልም። ስለዚህ ከተዋህዶ ሃይማኖታችን ከኢትዮጵያዊነታችን በቋንቋ ምክንያት እየገቡ እየከፈሉ እየለያዩ እየነጣጠሉ ሊያጠፉን ስለሆነ እነዚህን ሰዎች በጸሎት በልመና በአስተምሮ ወገኖች እግዚአብሔር በቃ እንዲላቸው ወደ ልባቸው እንዲመለሱ ልንተጋ ያስፈልጋል። ቅድም አንስቸዋል፣ ቀድመው የነበሩ ነገሥታት ኢትዮጵያን አገሪቷን ሲመሩ ሲያስተዳድሩ የእግዚአብሔርን የቃል ኪዳን ታቦት ይዘው ለምን ክብራቸው እግዚአብሔር፣ ማሸነፊያቸው እግዚአብሔር፣ ድላቸው እግዚአብሔር ስለነበረ ወጥተው ድል አድርገው ይሄዳሉ። በአንድነት ህዝቡ አንድ ላይ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ስላለ ኢትዮጵያዊነቱን ለመቀየር እንዳው ከሌሎቹ ጋር ተመሳጥሮ በገንዘብ ማንነቱን ያልሸጠ ኢትዮጵያዊነቱን አምኖ በኢትዮጵያዊነቱ ጸንቶ በተዋህዶ ሃይማኖቱ ጠላት ድል እያደረገ ነው የኑ ነው። ስለዚህ ዘረኝነት ሞቱ። በሰለጠነው ዓለም አሜሪካ ይሄ ነጭ ፖሊስ ጥቁሩን ገደለው አደለም? አዘንን አለ። ይሄ ነጭ ገደለው አዘን ተከዘ፣ ሁላችን ልባችን ተሰበረ። ለምን እንዲሆነ ብለን ዓለም እየጮኸነው እኛም እየተናገርን፣ እኛስ መካከል ነገ ይሄ እንዳይመጣ ከአንድ እናት ከተዋህዶ ከአንድ እናት ከኢትዮጵያ ተወልደን አንድ ቋንቋ እየተናገርን አንድ እግዚአብሔርን እያመለክን በአንድ ምስጋና እየዘመርን እንዳንጠፋፋ ከዚህ ሐሳብ እንውጣ። ወገኖች፣ ለከሰረ ምድራዊ ፖለቲካ፣ ለማይረባ ሰውን ለማይቀይር ለማይለውጥ ዘላለማዊ የሆነውን የሰውን ልጅ እንዳናጠፋ እግዚአብሔር በቸርነቱ ይርዳል። መጋቢ ጨምሩ ቃለ ሕይወት ያሰማልን። ግሩም ትንታኔ ነው አባታችን የሰጡት እና ሁላችሁም በዚህ ዙሪያ ላይ በእውነት በእውነት ነው የምንላችሁ በተማጽኖ እንደው የኔን ሐሳብን መጨረሻ ላይ ያነሱት አባታችን የሚገርም ሐሳብ ነው። ምንድነው እሱ እኔ ማለት ፈልጌ የነበረው አሁን ይሄ በአሜሪካ ላይ የሆነው አሰቃቂ ግድያ በሀገራችንም የተፈጸመ ነው። በደም ከዚህ የበለጠም ተፈጽሟል አይደል እንዴ? ብዙ ነገር እኮ አድርገናል፣ ተጎድተናል። ስለዚህ በሽታው በዓለም ላይ ያለ ስለሆነ እኛ ደግሞ ኦርቶዶክሳውያን የቅድስት ቤተክርስቲያን ልጆች እዚህ የምትከታተሉ ኢትዮጵያውያን፣ ኤርትራውያን ወገኖቻችን በሙሉ በመላው ዓለም ያላችሁ ከዚህ ነገር ራሳችን ነፃ ነን ወይ ወጥተናል ወይ? ዋናው ነገር እኔ ራሴን አሁን እየጠየቅኩ እኔ ራሴን እጠይቃለሁ፣ ይሄ በሽታ እኔ ውስጥ አለ የለም? በቃ እንደው ጥቂት ነገር እንኳን ሽርፍራፊ ቢኖር ማውጣት እንዳለብኝ ይናገራል። ሁላችሁም ከዚህ ነፃ መሆን አለባችሁ። ለምን? ሁሉም ከአንድ አዳምና ከአንድ ሔዋን ተፈጠሩ። ቅብዬ ቅድም ስናገር እግዚአብሔር የሰጠን ጸጋ ይሄ ነው። ሁላችንም አባት አለን፣ አንድ በሰማይ የሚኖር ፈጣሪያችን። እንደገና የሥጋ አባታችን አለ፣ ማን? አዳም። የሥጋ እናት አለችን፣ ማን? የመጀመሪያው ሔዋን። ከዛ ቀጥሎ ደግሞ ሁላችንም የወለዱ እናቶቻችን አሉ። ክብር ምስጋና ለበረከታቸው ይሁንላቸው ነው። ዋጋ አላቸው እነሱ እናቶቻችን፣ የምናከብራቸው የምንወዳቸው። ስለዚህ ወገኖቼ እግዚአብሔር ዘረኝነትን የጠላው በሽታ ስለሆነ ብቻ አይደለም፣ ኃጢአትም ስለሆነ። ዘረኝነት ኃጢአት ነው፣ በሽታ ነው። ስንቱን ጎዳ፣ ስንቱን ገደለ፣ ስንቱን አጠፋ፣ ስንቱን አስጨራረሰ፣ ስንቱን ደም አፋሰሰ እና ብቀላውን ተመልከቱት። አንዱ አንዱን እየተበቀለ ሽለላ ሁሉ ነበረው በእኛ ሀገር አይደል እንዴ? ወገኑን ያልተበቀለ
እንትኑ እንደዚህ ሄዶ አልገደለ እንዲህ ያላደረገ እየተባለ ሰነፍ እየተባለ እነዚህ ሁሉ በነሳ የሚመለሱትን በአንድ ቦታ ላይ በውይይት ማቆም የምንችለው ተመልከቱ። እግዚአብሔር እንዲህ ያደረገ እየተጎዳን እስካሁን ድረስ ኖረናል እና በእውነት በዚህ ደግሞ በጣም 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 የሚታወቁት ቅድም መላከ ጽዮን እንደተቀሰዋቸው እናታችን እየተባሉ የሚጠሩት እምዬ ምኒልክ እየተባሉ የሚጠሩት ንጉስ አጼ ምኒልክ ይሄን በሚገባ አድርገዋል። ለሰው ልጅ የነበራቸውን ራይ ሰው እንዴት ይወዱ እንደነበር ሰው እንዴት ያፈቅሩ እንደነበር ትልቁንም ትንሹንም እንዴት ያከብሩ እንደነበር ታሪካቸው ይናገራል። አንዳንድ ሰዎች እንደሚያወሩት አይደለም እውነታው ያ አይደለም። አሁንና በዚህ መልኩ እኔና እናንተ ራሳችንን ከፈተሽን በኋላ ዘረኝነት ክፉ ነው ሁሉንም ያገኘነውን መውደድ ነው። አዎ እንግዲህ ቀለማችን ሊለያይ ይችላል ቁመታችን ሊለያይ ይችላል ተክለ ቁመናችን ሊለያይ ይችላል አያችሁ አንዱ ሊረዝም ይችላል አንዱ ሊያጥር ይችላል ተመልከቱ። ይሄ የእግዚአብሔር ስጦታ ነው ይሄ የእግዚአብሔር ክህሎት ነው በሱ ጣልቃ መግባት አይቻልም። ስለዚህ ቀለማችን ቢቀላ ቀለማችን እንደኛ ኢትዮጵያውያን ቢመስል ቀለማችን ጥቁር ቢሆን ሁሉን የፈጠረ እግዚአብሔር ነውና ነጩ ጥቁሩን አጭሩ ረጅሙን ሊያሳድደው ሊያጠፋው ከምድረ ገጽ ካልጠፋ ብሎ ሊወስንበት ህይወቱን ሊቀጨው አያስፈልግም። ምክንያቱም ነገ ይሞታል ተራውን ጠብቆ የሚሞት እኮ ነው ዛሬ ምን ገላቸው የማይሞት አይደለም እኮ ምን ገለው ተራውን ጠብቆ ይሞታል አያችሁ ይሄ ነው። እና በዚህ በራእዩ ምዕራፍ 6 ቁጥር 9 ላይ አምስተኛው ማህተም በፈታ ጊዜ በመሰዊያ ፊት ስለ እግዚአብሔር ቃልና ስለ ተጠበቁት ምስክርነት የታረዱ ነፍሳትን አየሁኝላ። እነዛ ነፍሳት እንግዲህ ህፃናቶች ናቸው የታረዱ ናቸው ሰማዕት የሆኑ ናቸው። ለምን አታቆምም ለምን አትበቀልልንም ብለው ጠየቁት አምላካቸውን ይላል። ምን አላቸው አምላካቸው ነጭ ልብስ አለበሳቸውና ገና እንደናንተ የሚሞቱ ገና እንደናንተ ሰማዕትነት የሚቀበሉ ገና እንደናንተ የሚታረዱ የወንድሞቻችሁ የእህቶቻችሁ ቁጥር አለና እነሱ እስኪሞሉ ድረስ ጠብቁ ብሎ አዘዛቸው ያን እግዚአብሔር ቃል ተመልከቱ። እና የእግዚአብሔርን ትግስት እየተጠበቀን ዘረኝነትን እየተቃወመን እየተዋጋን እያወገዝን በስመ ስላሴ እያወገዝን ህይወታችንን ከእግዚአብሔር ጋራ መኖር አለብን። በተለይ አሁን እኛ ይኸው እንኳን ተጣልተን ለመዋደድ እንኳን ጊዜ አላገኘን በባለ 50 አሁን ታይተናናቀ ተመልከቱ። በባለ 50 እንኳን ተመልከቱ እግዚአብሔር እንዳናመሰግን መስዋዕት አንድ ላይ እንዳንሰዋ እጣን አንድ ላይ እንዳናሳርግ ጸሎት አንድ ላይ እንዳናደርግ ህዝቡና ካህናቱ እንዳይገናኝ እኛ ካህናቶቹ የቃል ኪዳኑን ታቦት እንዳንዳስስ መስዋዕት እንዳንሰዋ ይው ታስረናልን ያለን። ስለዚህ ፍቅር እኮ ነው የሚበልጠው አንድነት ነው የሚበልጠው ህብረት ነው የሚበልጠው መዋደድ ነው የሚበልጠው እግዚአብሔርን የሚያስደስተው አንድነታችን ነው ህብረታችን ነውና በአለም ላይ ይሄንን ክፉ መንፈስ እግዚአብሔር ይገስጽልን ያስወግድልን እግዚአብሔር የዘረኝነትን መንፈስ ያጥፋልን ከመድራችን ከሀገራችንም ያጥፋልን ከቤተ ክርስቲያናችንም ያጥፋልን ከተቋሞች ሁሉ ያጥፋልን ከመንግስታቱ ሁሉ ያጥፋልን እግዚአብሔር እንዲረዳን መልካም ፈቃዱ ይሁንልን አሜን። እግዚአብሔር ይስጥልን መጋቤ። እንግዲህ ይሄ መጥፎ የሆነ የዘረኝነት መንፈስና አስተሳሰብ ነው ይሄ ጥቁር ሰሞኑ ወንድማችን በመልኩ በቀለሙ በከለሩ እንዲጎዳ ያደረገው። ይሄን ካሜራ ስላየው ነው ካሜራ ያላያቸው ደግሞ ብዙ ወገኖች አሉ በቋንቋ ስለማያውቁ መልካቸው ስለተለየ ብዙ ግፍ ተሰርቷል በመላው ዓለም ኢትዮጵያ ሀገራችንም ላይ አሁን የደረሰብን ማት ከዚህ ግፍ የተነሳ ነው። አደባባይ ላይ ሰው ሰቅለናል ሰው ገለናል የእግዚአብሔርን የቃል ኪዳን ታቦት አቃጥለናል በደልናል አጥፍተናል። በእውነት እግዚአብሔር በሰማይ ሆኖ ይሄንን ነገር ይመለከታልና ይሄንን ነገር ማስወገድ መቻል አለብን። እንዳው አንድ ቋንቋ የሚችል ሰው ቋንቋ የሚችለውን ብቻ ከወደደና ከፈለገ ይሄ ክርስትና አይደል ካህን ይሁን ምእመን ሊቅ ይሁን ደቂቅ ትንሽ ሆነ ትልቅ ብዙ በሽታ አለ የምናቀው በሽታ አለ። ይሄንን በሽታ እግዚአብሔር ነቅሎ ይጣልን። በዚያ ሐሳብ የሚኖሩ የእግዚአብሔር መንግስት ሊወርሱ ከቶ አይችሉ። ያው እግዚአብሔር ምስክሬ ነው። ከዚያ ሐሳብ አንተ የት ነው ወረደ አንተ እንዴት ነው ሰው እየወረደ ወደ መንደር የሚሄደው
ዓለም ሰልጥኖ እንዳው እዚህ ሀገርም ዘረኝነት አለ ብንል እኮ ተሰደን እየኖርን እንዳው ማንም በእውነት እየወጣን እየገባን የሚናገረን የለም። እንዲህ የሚገጥሙ ደግሞ ክፉ ሰዎች አሉ። ሁሉም ደግሞ ጥሩ አይደለም። ኢትዮጵያ ውስጥም እንደዛው ነውና ከዚህ ሐሳብ እንውጣ። በተለይ የተዋህዶ ልጅ፣ በተለይ የቤተ ክርስቲያን ልጅ ከዚህ ሐሳብ እንውጣ። ነግሬያችኋለሁ ቅድም ኢትዮጵያውያን በማህበር አብረው እንዳይበሉ ጽዋ እንዳይጠጡ ከፋፈሉ ፖለቲከኞቹ፣ እነዚህ በዓለም ያሉ ለስጋ ሐሳብ የሚሮጡ እድር ነበረ እድራቸውን አፈረሱ፣ ደቦ ነበራቸው ደቦአቸውን አፈረሱ። ኢትዮጵያን እንደ ኢትዮጵያ እንዳድርጋ የያዘች ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን። ስለዚህ ኢትዮጵያን ለማፍረስ፣ ኢትዮጵያን ለመጣል፣ ኢትዮጵያን እንደው ለመበታተን ተዋህዶ ላይ ነው አሁን ጦርነት። በድራማ ጦርነት ይከፍታሉ፣ በፊልም ጦርነት ይከፍታሉ፣ በሚዲያ ጦርነት ይከፍታሉ፣ ኢትዮጵያን ተዋህዶን ለመበታተን። ስለዚህ እኛ የተዋህዶ ልጆች በእውነት ስጋዊ ሐሳብ ከዓይናችን ላይ ተገፎልን በመንፈሳዊ ሐሳብ እግዚአብሔርን አይተን ከምድራዊ አስተሳሰብ እንደው በጎጥ በመንደር ከማሰቦች ትልቋን ቤተ ክርስቲያን እያሰብን በክርስቶስ አንድ የሆነ እንድንኖር ያስፈልጋል። እኔ አሁን ባለፈው ተናግሬያለሁ። የሆነ ነገር ሙከራ የሚያደርጉት ቤተ ክርስቲያን ነው፣ ሌሎቹ ላይ አደርጉ። በሌሎቹ ድርጅት ድራማ ይሰሩ፣ ሌሎቹን አያቃጥሉ። አብዛኛው ስናየው 80-90% ተዋህዶ ላይ። ለምን መሰላችሁ እንዲህ የሚያደርጉት? ተዋህዶ ትክክለኛ ስለሆነችን። የእኛ መመሪያችን መጽሐፍ ቅዱስ ሙቱ እንጂ ግደሉ አይል፣ በጥፊ ተመቱ እንጂ ምቱ አይል፣ ተገፉ እንጂ ግፉ አይል። ስለማትገፋ፣ ስለማገድል፣ ስለማትናገር፣ በቀል አታውቅ፣ ክርስትናዋ ያዝማ ትክክለኛ ስለሆነች። ለዚህ ሁሉ ይደፍራታል፣ ሁሉ ይደፍራታል። ፖለቲካ የሉም አይደለም፣ ችግር ያለባቸው ሰዎች ቅድም መጋቤ ብለዋል። ችግር ያለባቸው ሰዎች በጎጣቸው፣ በቀበሌያቸው፣ በመንደራቸው የሚያስቡ እንደው ቢችሉ መልበስ የሚፈልጉ ሰዎች አሉ። ከመምህራን መካከል፣ ከካህናት መካከል፣ ከመነኮሳት መካከል፣ ከአበው መካከል ይኖራሉ። ግን እነዚህ ሰዎች ራሳቸውን እንጂ ቤተ ክርስቲያኒቷን አይወክሉም። ይህም መልእክት ለእነሱም ጭምር፣ ለእነሱም ጭምር። እንውጣ ከዚህ አስተሳሰብ። አይረባል፣ እኛ በክርስቶስ አንድ። አሜሪካዊውም ሰው ካለ እንወደዋለን፣ የአዳም ልጅ። አፍሪካዊውን እንወደዋለን፣ የአዳም ልጅ። አውሮፓዊውን እንወደዋለን፣ የአዳም ልጅ። እንሰደባለን እንጂ አንሰድብን። እንገፋለን እንጂ አንገፋ። እንመታለን እንጂ አንመታ። እንገደላለን እንጂ ወገኖች አንገልም። ክርስትናው አይፈቅድም፣ አይፈቅድም። ቅዱስ ጳውሎስ በሮሜ 8 ላይ ምንድን ነው? ዕለት ዕለት እንደሚታረዱ በጎች ተቆጠር። ነገር ግን አለ በወደደን በክርስቶስ ከአሸናፊዎች ምን እንላል? እንበልጣል። ቤተ ክርስቲያንን ከሚያቃጥሉ ከሚገሉ ከዘረኞች መጥፎ አስተሳሰብ ካላቸው በወደደን በክርስቶስ ከአሸናፊዎች እንበልጣል። ስለዚህ ወንዛችን እንደው ቀበሌያችንን መንደራችንን እያሰብን እየተሰበሰብን ተዋህዶ በቋንቋ አላስተማረችም፣ ተዋህዶ በቋንቋ አልሰበከችም እያልን ምክንያት እየፈለግን ቤተ ክርስቲያን ለማፍረስ በውስጥም በአፋ የምንሮጥ ሰዎች እግዚአብሔር ልብ ይስጥ። ይሄ ዘረኝነት ብዙ ብናነሳው ብንተነትነው ከመጽሐፍ ቅዱስ የእግዚአብሔር ሐሳቦች አሉና ሰዓታችን እየሄደ ነው። ሊቀ ልሳናትና መጋቢ አንዳንድ ነገር ጨምራችሁ ዛሬ ተክለ ሃይማኖት ናቸው። ስለ ተክለ ሃይማኖት አንድ ወረብ ወርበን እሷን ወረብ ተርጉመናት ፕሮግራማችንን እናበቃለን። ጥቂት ጨምሩበትና መጋቢ እንግዲህ የመጨረሻው ማጠቃለያው ነው። በተለይ አሁን አትኩሬ ደግሞ መናገር የምፈልገው በእኛ በራሳችን በኦርቶዶክሳውያን አማኞች ላይ ብቻ ይሆናል። ጠቅላላ ያለውን ነገር ሁሉ አስቀምጠንላችኋል። እኛ የኦርቶዶክሳውያን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች፣ የኤርትራ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች ሁላችንም አንድ
حزب عند قنقوا تناغارو سلوونن ليونت كفات تنكولوچن بمولو ماطفات مننچلو ود عندنس نمطان اون بزي وقت بزي بكورناو مكرى زمن بيتا كريستيان يالنافقو سوال اون هيدو طانون ماشتت يالنافقو سوال مسواتو يالنافقو سوال የካህን መስቀል መሳለም ያናፈቀዋል የቤተ ክርስቲያን በር ያናፈቀዋል የለም ሁሉም ርቦታል ሁሉም ተጠምቷል እንግዲህ ይሄን ጥማታችንን ይሄን ሀዘናችንን ይሄን የደረሰብንን ነገር እግዚአብሔር ብቻ ነው ማስወገድ የሚችለው እዛ መጽሐፈ ነህምያ ምዕራፍ 9 ላይ አቤቱ አምላካችን ሆይ የሆነብንን አንተ ታውቃለህ ይላል የደረሰብንን እግዚአብሔር ያውቃል እና እሱ አዋቂ ሆኖ ሳለ እኛ ደግሞ ራሳችን ማዘጋጀት አለብን ከክፉ ነገሮች ሁሉ በፍቅር በአንድነት በህብረት መኖር በረከት እንዳለው እንድናምን ያስፈልጋል ይሄ ካልሆነ እንጎዳለን ይሄ ካልሆነ እንጠፋለን ይሄ ካልሆነ ደግሞ የዓለምን እየዘወረ ያለው ደም የሚያፋስሰው የሚያጋድለው የሰይጣን ልጆች ነው ምን ሆኖ በነገራችን ላይ የዘረኝነት ዋናው መሪ ዲያብሎስ ሰይጣን የወደቀው ማለት ቅዱስ ሚካኤል ድል ያደረገው የተጣለው ወደ ምድር የተወረወረው ሰይጣን ዘረኝነትን የሚያስፋፋው በአለም ላይ እሱ ነው ምክንያቱም በቀለም ይለዋል በጎሳ ይለዋል በወንዝ ይለዋል አያችሁ በቀየ ይለዋል ተመልከቱ አሁን ምድር ኮሃላፊ መሆኗን ካላወቅን አስቸጋሪ ነው እዛ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 ላይ ምን ይላል ምድራዊውን መልክ እንደለበስን ሰማያዊውን እንለብሳለን ማለት ይሄ የሞተውን ስንለብስ የማይሞተውን እንለብሳለን የሚበሰብሰውን እንደለበስን የማይበሰብሰውን እንለብሳለን ነገር ግን ሁላችንም እንሞታለን አትሳቱ ይልና ሁሉም ግን ምን አለ በራሱ ተራ ነው አለ ሁሉ ተራ አለ ስለዚህ እቺ ምድር ለነከረት ቀራለች አይባል ታልፋለች ነው ይላል ኢሳይያስ እንደተናገረው ሰማይና ምድርን እንደ ጨርቅ ተጠቀልላቸዋለን ያን እኛ ፎጣ እንደምንጠቀልል እግዚአብሔር ሰማይና ምድርን ይጠቀልላታል ያዛልፋታል አው ለዚህ ነው እና በቤተ ክርስቲያንም ወንድሞች ሆይ እቺን ዓለም አትምሰሉ ዓለምም ንብረቱም በውስጡ ያለው ሁሉ ሐላፊ ነው አለ ንፍቁ ዲያቆን ካነበበ በኋላ አው ኦዋው የታፍቅር ወላ ዓለም ወይዛን ውስጥ አለ ዓለሙን ይሐላፊ ንብረቱን ይሐላፊ እስመ ሁሉ ሐላፊ ውቱ ብሎ ያውጃል አይደል ንፍቁ ዲያቆን ምን ማለት ነው ወገኖች ዓለም ታልፋለች ንብረቱ ያልፋል ሀብቱ ያልፋል ጌጡ ያልፋል ውበቱ እንኳን ያልፋል ውበቱ እንኳን ያልፋል መልክ ያልፋል ያረጃል ገደብ አለው ዘመን ይገጠው ስለዚህ እምናሳድደው ሰው ነገኛ ምንሰደድበት ነው ጥለነው ነው ምን ይሄ አይተናል ደግሞ ስለዚህ ግፍ ለሚሰሩ ሰዎች ግፍ ራሳቸው ላይ ይወድቃልና በእውነት ኦርቶዶክሳውያን የእግዚአብሔር ልጆች ከአባቶች ጀምሮ ቅድም ተከሰውታል እኛ ቆውነቱን ለመናገር ቆል አው ዘረኛ የሆኑ አባቶች አይተናል ዘረኛ የሆኑ ካህናቶች እኮ አይተ የሚያምሷት እነሱ አይደሉም አው የበሉባትን ይሄ እኮ ጌታም የፈረደው በዚህ ቆል ከናንተ መካከለ አንዱ አሳልፎ ይሰጠኛል ሲል እኮ ይሁዳን ማለት እኮ አቅቶት አይደለም ምንድነው ያለው ዘይሴሴክሌ አንሳሶ ኮናው በላል አይደለም ከማድ የሚበላው ከኔ ጋራ ያለው አሳልፎ ይሰጠኛል ምልክቱ ደግሞ እጁን በወጭት ውስጥ ይጨምራል እሱም እንዳለ እኔ ነኝ ወይ ብሎ ቆጠይቋል እንደነ ዮሐንስ እንደነ ጴጥሮስ ጌታ ምን አለው አንተ አልክናል ስለዚህ ወገኖቼ ፍርድ ያለው በራሳችን ላይ ስለሆነ ቤታችንን ማጠር አለብን በተለይ እኛ ሶስታችንም እንደ አባት እንደ እረኛ እንደ ቤተክርስቲያን አገልጋይ ወደ እናንተ አደራ ምናስተላልፈው በህፃናት ልጆቻችሁ ላይ እንድትሰሩ አይደል እንዴ በልጆቻችሁ ላይ ከዘረኝነት ነፃ የሆኑ ልጆች አሳድጉ ቤተክርስቲያን የምትወዳቸው ልጆች አርጋችሁ አሳድጉ ቋንቋችሁን አስተምሩ ግን ዘረኛ አታርጓቸው ባህላችሁን አስተምሯቸው ግን ዘረኛ አታርጓቸው ከነሱ ባህል ውጪ ሌላውን እንዲጠሉ አታርጓቸው ግድ የላችሁ እዚህ አሜሪካም በሀገር ቤትም ያሉትን በሙሉ በፍቅር ማኖር በፍቅር ማሳደግ አለብን በተለይ በህፃናት ላይ የምትሰሩ መምህራኖች ወላጆች ኃላፊነት አለባችሁና ህፃናቶቹን በፍቅር ማሳደግ ሰው ክቡር እንደሆነ ትልቅ ትንሹን እንደሆነ አሁን ጠፋ እንጂ ኢትዮጵያ ትልቅ ሰው ሲመጣ ይነነሳልናል እንቆማለን
ታላቅ ሰው ሲመጣ አንቆማለን። ሽማግሌ ሲመጣ አንቆማለን። አባቶች ሲመጡማ ጉልበትን ስማለን። ይሄንን ነው እንደዚህ ያደግነው በዚህ ነውና በእውነት ዘረኝነት ኃጢአት ነው ብያችኋለሁ። በሽታ ነው ብያችኋለሁ። ሰውን የሚያቆሽሽ ነው ብያችኋለሁ። የእግዚአብሔርን መንግስት ሁሉ የማያስወርድ ነው። አያችሁ እዛ ሉቃስ ወንጌል ላይ ያ ጻፊውና ፈሪሳዊው ጨርሻለሁ። ጻፊውና ፈሪሳዊው ለጸሎት ቀረቡ ይላል። ተመልከቱ። ያ እንደዚህኛው ቀራጭ አላደረከኝ፣ እንደዚህ ኃጢአተኛ አላደረከኝ፣ እንደዚህ ጎስቋላ አላደረከኝ አለው። በሳምንት ምጦም ነኝ እኔ አስራት እሰጣለሁ ትሩፋት አደርጋለሁ አለ። ጸሎት ነው ብለሱ ቤት። ይሄ ግን ጸሎት አልነበረ። ሪፖርት እያቀረበ ጸሎት ጸለይ ይኩላል። ይሄ ሪፖርት ነው የሚባል። ያ ግን ምን አለ? ኃጢአተኛ ነኝ በደለኛ ነኝ ይቅር በለኝ ብሎ ደረቱን ደክቶ አልቅሶ ገባ። እግዚአብሔር ከዛኛው ከታበየው ይሄኛውን ኃጢአተኛ ያለ አጽድቆ ወደ ቤቱ ላከው ነው የሚለው እግዚአብሔር ቃል። ስለዚህ ራሳቸውን ከፍ ከፍ የሚያደርጉ ምን ይሆናሉ ነው የሚለው ቃል፣ ይዋረዳሉ። ስለዚህ ራሳችንን ደግሞ ዝቅ የምናደርግ ከፍ ከፍ እንላለንና የሞቱትን ነፍሳቸውን ይማርልን። አባታችን ቅድም አስቀምጠውልናል። ይሄ ሰው ስለታየ ነው። እኔ እንደው አሁን እንግሊዝ ሀገር ጠዋት ሰላማዊ ሰልፍ ተደረገ ሲባል በጣም ተደነቁ። አያችሁ እንዴት እንደሚቀጣጠል፣ አያችሁ የት እንደሚሄድ፣ አያችሁ ይሄ ክፋት የት እንደሚደርስ። እና አደጋ አለ። ወደ ቀለም ጦርነት ከመጣን አደጋ ነው ያለ። አንተርፍም። ማንም አሸናፊ አይሆንም ከዚህ። ስለዚህ ወገኖቼ ባለንበት እየጸለይን እግዚአብሔርን ክፉ መንፈስ እንዲያነሳልን እኛንም እንዲጠብቀን፣ አዎ ከትናንሾቹ ኃጢአት እየቆጠበ ከትልልቁ ደግሞ እንዲያነሳን እንዲጠብቀን የአምላካችን ቅዱስ ፈቃድ ይሁንልን። ብዙ ስለሄድንበት እዚህ ላይ ይበቃል። እግዚአብሔር ይስጥልን። የተክለ ሃይማኖትን ወረብ ይወርባሉ። አሁን ያላችሁ የምትመለከቱ አንድ መልእክት አለኝ። መጋቤ አዲስ የዩቲዩብ ቻናል አላቸው። ይህንን ስለ ዘረኝነት፣ ስለ ቤተ ክርስቲያናችን ዶግማ፣ ቀኖና፣ ሊቀ ልሳናትን መጀመሪያ ቅድም የሰማችሁት ቁጥር 2 መዝሙራቸው ድንቅ የሆነ ዝማሪያ፣ ያንን የዩቲዩብ ሊንክ የመጋቤን ዛሬ ምንም ከኪሳችን የምናወጣው የለም። መልካም መልካም በጎ በጎ የእግዚአብሔር ቃልና ዝማሬ በየዕለቱ በስልካችን ቴሌቪዥን ያለን በቴሌቪዥናችን እቤታችን ቁጭ ብለን መስማት እንድንችል። አያችሁ በጎ ነገር ማድረግ ዋጋ አለ ከእግዚአብሔር ዘንድ። አይደለም የመምህራንን የዓለማውያንን ስናደርግ አደሌ ነው ትልቅ ዋጋ ያለው ነውና የሁለቱን አባቶቼን ዩቲዩብ ሰብስክራይብ እንድታደርጉ የደውል ምልክት እየተጫናችሁ አገልግሎቱን እንድታሰፉ በእግዚአብሔር ፍቅር እጠይቃችኋል። ትላንትና ብያችኋል። እነ እስራኤል ዳንሳ እነ ዩ ጩፋ ዓለምን ኢትዮጵያን ወጣቱን ወደ መቃብር እየመሩ ዩቲዩባቸውን ማኔጅ የሚያደርግላቸው የራሳቸው የቀጠሩት ሰው አላቸው። የተዋህዶ ልጆች ካህናቱ፣ መነኮሳቱ፣ መምህራኑ፣ ዘማሪያኑ ወደፊት ሲመጡ ዲያብሎስ እየተጨነቀና ያለ በጣም እየተጨነቀ ዓላማው እግዚአብሔርን ማገልገል ለትውልዱ የእግዚአብሔርን ክብር መግለጥ የቤተ ክርስቲያናችንን ክብር እንዳው እዚህ ቁጭ ብለን ለመላው ዓለም ማድረስ። ስለዚህ የመጋቤ ምንድን ነው የዩቲዩብ መጋቤ አዲስ መኮንን የሚል ነው። የፌስቡክ ገጽ ደግሞ መኮንን ግዛው የሚል አለ። እዛ ላይ ታገኛላችሁ ሊንኩን። እዛ እየገባችሁ ሰብስክራይብ እንድታደርጉ። የቀሲስ ብሩክ ደግሞ ምንድን ነው? ቀሲስ ብሩክ ቲዩብ። ቀሲስ ብሩክ ቲዩብ ነው የሚለው። ያንንም እየሄዳችሁ ቀሲስ ብሩክ ቲዩብ ይላል ሊንኩ። የራሳቸው ገጽ ላይ ቀሲስ ብሩክ በየነ የሚል የፌስቡክ ገጽ አላቸው። እዛ ላይ እየሄዳችሁ ሰብስክራይብ አድርጋችሁ የደውል ምልክት ተጭናችሁ ለመላው ዓለም ይህንን መልእክት አድርሱ። ወገኖች ምንም ኃጢአት ምንም በደል የለም አሉ አንዳንድ ሰዎች። እንዳው ይህንን ሐሳብ ከበጎ የማያል ቤተ ክርስቲያናችንን አይደለም የእነርሱ የሌላ የተዋህዶ ልጆች የሚያስተምሩትን የሚዘምሩትን የሚናገሩትን የቤተ ክርስቲያን ልጅ መሆናቸው በቋንቋ በአስተምሮ በንግግር በአገልግሎት ይታወቃሉና የሁሉንም
እንድታደርጉ በእግዚአብሔር ፍጹም በሆነ ትሕትናና ፍቅር እጠይቃችኋለሁ። አሁን ቀን በቀን ነው የሚያገለግሉት በፌስቡክ። ፌስቡክ የሌላቸው እዚህ አሜሪካን ሀገር፣ አውሮፓ ሀገር የሚኖሩ ትልልቅ እናትና አባቶቻችን፣ አንዳንድም አልፎ አልፎ እህትና ወንድሞቻችን አሉ ዩቲዩብ ብቻ ያላቸው። ፌስቡክ የሌላቸው ስልካቸው ላይ በቴሌቪዥን ግን ትምህርት የሚሰሙ ለእነሱም የእግዚአብሔር ትምህርት ለእነርሱ የእግዚአብሔር ቃል መድረስ አለበት። ስለዚህ ፌስቡክ ያላችሁ በፌስቡክ እናገለግላለን፣ ዩቲዩብ ያላቸው ደግሞ ፌስቡክ የሌላቸው ትልልቅ እናትና አባት ሽማግሌ እህት ወንድሞቻችን በዩቲዩብ በዚህ አገልግሎት እናገለግላለን። ያንን ሰብስክራይብ እንድታደርጉ መልእክቴ ነው። አሁን ይህንን ነገር እንደምትፈጽሙ አምናለሁ። በቀረው ነገር መምህር ደበበ እስጢፋኖስ የሚል ፔጅ አለ። ያንን ፔጅ ላይክ ፎሎ አድርጉ። ዛሬ በፔጅ አይደለም የገባሁት፣ ፔጁን ለማስተዋወቅ ነው። በሚቀጥሉት ጊዜያት እኔ በዛ ፔጅ እየመጣው አገለግላችኋለሁ። የቀሲስ ብሩክ ቲዩብ የሚል አለ። የእኔ ገጽ ላይ ብትፈልጉ ታገኛላችሁ። ሼር አድርጌላችኋለሁ መዝሙራቸውን፣ ትምህርታቸውን። የመጋቤንም የእኔ ላይ ታገኛላችሁ፣ አስቀምጥላችኋለሁ ሊንኩን። ይህንን እንድታደርጉ አገልጋዮች ወደፊት እንዲመጡ ሌሎች ራሱ ያላስተማሩ አሁን አሉ ወደ ያሉት ዩቲዩብ ላይ ፌስቡክ ላይ 10 እና 9 ሰባኪ ብቻ ሊሰብክ አይገባም። ቤተ ክርስቲያን ብዙ መምህራን አላት፣ መጥተው ማስተማር አለባቸው። መጥተው ይህንን አገልግሎት የኢንተርኔቱን አገልግሎት ተቀላቅለው ሌላውን ህዝብ ማገልግል አለባቸው። እዚህ ሁነን አሁን ዱባይ የሚሰሙ እህቶች አሉ፣ ቤሩት የሚሰሙ እህቶች አሉ፣ እንግሊዝ የሚሰሙ አሉ፣ አውሮፓ የሚሰሙ አሉ፣ እዚህ አሜሪካ አሉ። ይሄ በጣም አስፈላጊ ነገር ስለሆነ እንድታደርጉ ፍጹም በሆነ በእግዚአብሔር ፍቅርና ትሕትና ጠይቃችኋለሁ። ሊቀ ልሳናት ዝማሪያቸው በእውነት ብዙ እግዚአብሔር ጸጋ የሰጣቸው አባት ወንድም ናቸው። በካሴታቸው ታገኛላችሁ። እግዚአብሔር በሰጣቸው ጸጋ እስቲ ትንሽ እግዚአብሔርን ያመስግኑ። ስለ ተክለ ሃይማኖት ወረብ እንስም። እሺ፣ እግዚአብሔር ይስጥልን። ለመምህራኖቻችን በእውነቱ ቃለ ሕይወት ያሰማልን። መጋቤ ሐዲስም መላከ ጽዮንም በሚገባ የሆነውን ሕይወት የሆነውን የእግዚአብሔር ቃል አስተምረውናል። ዋናው ዓላማ ተምረን ቅድም መምህራን በነገሩን ቃል ላይ ራሳችንን ጠብቀን ቤተክርስቲያናችንንም የቤተክርስቲያናችን ክብር ጠብቀን እንድንኖር ነው የሚያስፈልገው። እንግዲህ አምላካችን እግዚአብሔር ይርዳን። ቅድም በተደጋጋሚ መጋቤ ሐዲስም መላከ ጽዮን ሲናገሩ ነበር፣ ሊኖር ይችላል በእኛም መካከልም ሊኖር ይችላል ብሎ ጠቅሰዋል። እና ግን የሚወክለው ግለሰቡን ነው፣ ቤተክርስቲያኒቷን ትልቋን ቤተክርስቲያን አይወክልም ብሎ ደጋግሞ መጋቤ ሐዲስ ትልቅ ቦታ ላይም ሰርቶ ስለሚያውቁ ያለውንም ችግር የነበረውንም ነገር ያውቁታል። ቤተ ክርስቲያን ተወደደም ተጠላ መምህራን ከዚህ አይነት አስተምሮ በደንብ ጠንክራ ቤተ ክርስቲያን መስራት አለባት። ሀገርን የሚረከቡ ልጆች እንዲወጡ፣ ከዘረኝነት ነፃ የሆኑ ልጆች እንዲፈጠሩ፣ ቤተ ክርስቲያናቸውን ሁሉንም የሚወዱ ልጆች እንዲወጡ ቤተ ክርስቲያን ማስተማሩን መቀጠላል። በተለይ ጸጋው የበዛላቸው በአውደ ምረቱ ያሉ ትልልቅ ቦታ ላይ ያሉ አባቶች ይህን ማድረግ አለባቸው የሚል ሀሳብ አለኝ። እኛ ውስጥም ካለ ከዚህ መውጣት አለብን። በኢትዮጵያ ብንሄድ እያንዳንዱ አጥቢያ ቤተ ክርስቲያን የየራሱ እንትን እንዳለው ይታወቃል። ግን እነኛ ቅድም መጋቤ ሐዲስም መላከ ጽዮንም እንዳሉት ትልቋን የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን አይወክሉም። እዛ ላይ ያለ ኃላፊ የሆነ የሚፈልገውን የራሱን ዙሪያው በዙሪያው ላይ ሊያስቀምጥ ይችላል። ያ ግለሰብ፣ ያ አስተዳዳሪ፣ ያ መሪ ግን ቤተ ክርስቲያኒቷን አይወክልም። ስለዚህ ቤተ ክርስቲያኒቷም ከዚህ አይነት ሀሳብ እንድትወጣ የሁላችንም ኃላፊነት ነው። ሁሉም በጋራው ነው የሚሰራው ነው። እንግዲህ የቅዱሳን አባቶቻችን በረከታቸው ረድኤታቸው በሁላችን ላይ ይደርብን። ሰባኬ Survive.
አባት ከትኩነነ ጸወነ እመ ሶት ጸወነ መንሶ ጸሎት ከትኩነ አባታችን የጻድቁ ጸሎታቸው በረከታቸው አሁን በአለሙ ላይ የመጣውን ይህንን ክፉ ወረርሽኝ ያርቅልን ያሰግድልን ሰባኬ መድኃኒት ተክላይ ማኖት መድኃኒት ይሆነውን አምላካቸውን ክርስቶስን ኢየሱስን የሰበክ ያገለገልክ ያስተማርክ አሁን አንድ ሰው እንደው ባል እነሱ ሲሰብኩ የኖሩት ለዓለሙ ሲገልጹ የነበሩት እግዚአብሔር ነው የራሳቸውን ክብር አነበረ ሊቁ ቅዱስ ያሬድ ይያለ ያለው እሱ ነው ሰባኬ መድኃኒት ነው ያለው መድኃኒት የሆነው ክርስቶስን ሲሰብክ የነበርክ ጻድቁ ተክለ ሃይማኖት ያንተ ጸሎት ያንተ ልመና ለሁላችን ጸወን መከታ ይሁንን ይጠብቀን ይያለ ነው ቅዱስ ያሬድ የዘመረላቸውና አባቶቻችን እግዚአብሔርን አገልግለው ነው ለዚህ ክብር የበቁትና የአባቶቻችን በረከት ጸሎታቸው አማላጅነታቸው ሁላችንን ከክፉ ነገር ይጠብቀን እግዚአብሔር ይስጥልን ቀደም የነገርኳችሁ መልእክት እንዳትረሱ ፕሮግራማችንን አነሳስተው ያስጀመረን በማል ይረዳን ያስፈጸመን አምላካችን እግዚአብሔር ስሙ የተመሰገነ ይሁን ይህንን መልእክት ለዓለም ሁሉ ሼር አድርጉ ሁሉም መምራን በራሳቸው የፌስቡክ ገጽ ያገለግላሉ እኔም ነገ ቀጥሎም ባሉ ጊዜያት በተለመደው ሰዓት እንደ እግዚአብሔር ፍቃድ እመጣና የእግዚአብሔርን ቃል አስተምራለሁ ለኛም ጸልዩልን እግዚአብሔር ጸጋውን እንዲያበዛልን ማቱን በመረት ቁጣውን በትግስት እግዚአብሔር ያሳልፍልን ከመጣው መክሰፍት መከራ ወረርሽኝ ሰውሮ እግዚአብሔር አምላካችን ዓለማችንን በበጎ በመልካም ጎብኝቶ እግዚአብሔር እንድናገለግለው ሁላችንንም ይርዳ እንግዲህ አንዱ ዩቲዩብ ላይ ከመታገኙት ዝማሬ መካከለ ወደፊት የሚጫን አዲስ ዝማሬ አለ ያንን ዝማሬ እናሰማችሁና በዚህ ዝማሬ እንሰነባበታለን እግዚአብሔር ከሁላችን ጋር ይሁን አሜን የሊቀ ልሳናት ብሩክ ነው የአባቶቻችን የመምራንን ዩቲዩባቸውን ሰብስክራይብ የደውል ምልክት እየተጫናችሁ የሳቸው የመጋቢ አዲስ መኮንን የሚል ነው የዩቲዩብ ሊንካቸው ቻናሉ የሳቸው ደግሞ ቀሲስ ብሩክ ቲዩብ የሚል ነው ሰብስክራይብ እያረጋችሁ የደውል ምልክት እየተጫናችሁ ይሄንን አገልግሎት እንድታገኙ አሳስባለሁ ስለነበረን ጊዜ አምላካችን እግዚአብሔር ይተመሰገነ ይሁን የመጨረሻ ግን ቅድም ሳልጠይቃችሁ ሰው ሰብስክራይብ ቢያደርግ ይጠቀማል ወይስ ይጎዳል ይጠቀማል እስቲ አንዳንድ ሰዎች በሌላ መልኩ የሚመለከቱዋል መጋቢ ምንድነው የዚህ ሐሳብ እኛ ምንልበት ምንናገርበት አዎ በጣም ጥሩ ጥያቄ ነው መላከስ ይሁን በእውነት እኔ እውነቱን ለመናገር ከሆነ ሰብስክራይብ ማድረግ በጣም ጥቅሙ ምን እንደሆነ እኛ አሁን አገልግሎቱን ምንደክምላችሁ ምስክሮች ነን ምክንያቱም አሁን እኔ በፌስቡክ ማስተምረውን ወደ ዩቲዩብ ለመጫን ለሊት ጊዜ ይፈጃል ከአንድ ሰዓት በላይ ነው አንዱን ስብከት ጠብቀን እንት ምንለው በጣም ጊዜ ይፈጃል እና ሰው አስቸግረን ነው አንዳንድ ጊዜ ሰው ለምነን ነው ኔትወርኩ ይጣበቃል ምን ይላል ግን ሰብስክራይቡ ያደገ ከመጣ አሁን ቀጥታ በዩቲዩብ ሰው ሁሉ መከታተል ይችላል አያችሁ እናቶቻችን አባቶቻችን ያለ ምንም ድካም ያገለግላሉ ማለት ነው ሁለተኛ እኛም ደግሞ ያለ ድካም ብዙ ውጣ ውረድ ሳንል አሁን የተቀረጸው እንደገና ወስደን ስንጭን ጊዜ የሚፈጀውን ድካሙን ታቃላችሁ ያ ሁሉ ይቀርልናል ማለት ነውና ሰብስክራይብ ማድረግ ቅድም እኮ ተነግሯል ለኦርቶዶክሳውያን ለአገልጋዮች ለቤተክርስቲያን ልጆች ክብራችን ነው የሚሆነውና ማበረታታት ነው እንደውም መላከ ሲሆን እነሱ ሰብስክራይብ አደረጉ ቁጥር አገልግሎቱን ነው አብረው የሚያገለግሉት የርሶን ዝማሬ ነው አብረው የሚዘምሩት
የርሶን ዝማሬ ነው ለህዝብ አብረው የሚያስተላልፉሉት ማለት ነው። ስለዚህ ቤተሰብ ማለት ነው እና የሚዲያው አካል ማለት ነው። ሚዲያው አንዱ ይኖራል ከሌላውም ደግሞ ይሰራሉ 3 4 ሆኖ እንደሚሰሩ ማለት ነው እና ቤተሰብ ማለት ነው እና የቻናሉ የዩቲዩብ ቤተሰብ መሆን የፌስቡክ ቤተሰብ መሆን ማለት ነው እና ሁሉም ደግሞ አሁን በፌስቡክ ያለው እምነቱ አንድ ላይ ሆነ ይችላል ጓደኛ ያደረገ ዘረኝነት አይደለም ኦርቶዶክሳዊን ብቻ እየፈለግን አይደለም ጓደኛ ምናረግ የሀገር ፍቅር አብሮ አደጋችን ሁሉ አብረን እንኖራለን ስለዚህ ሰብስክራይብ ማድረጉ ጥቅም ነው ያለው ጉዳት የለውም መንፈሳዊነትን ታሳድጋላችሁ የቤተክርስቲያን አገልግሎትን ማሳደግ ነው መምህራኑን ማበረታታት ወደፊት ማምጣት ነው ተመልከቱ አንድ ሰው 17 ዩቲዩብ አለው ሲባል ቁጭ ብሎ በቃ ቢሮ ከፍቶ ማናጀሮች እየቀጠረ እንደዚህ ሲኖር ያሳዝናል እና እኛም ደግሞ በአገልግሎታችን ወደ ኋላ ይቀረው መውጣት አለብን ማገልገል አለብን ህዝቡ ጋር መዳረስ መቻል አለበት ስለዚህ እኛ መወዳደር አለብን እንደውም ኦርቶዶክሳውያን ከሌሎቹ ጋር ግብግብ መቅረብ አለብን አይደል እንዴ ዝም ስለተባለ እኮ ነው ማንንም እየወጣ የሚጨፍረውና ተመልከቱ አትሞቱ እኔ ምነግርሽ ሰው አትሞትም የሚል ሰባኪ አለ እኔ በቃ ከባረኩሽ አትሞችም የሚል አለ ከፕሮቴስታንት ይሄን እኛ ዝም ስላልን ማን ነው የማይሞተው በዚህ ምድር ላይ ማን ነው አፈር የማይበላው በዚህ ምድር ላይ ተመልከቱ ተመልከቱ እና ይሄን ሁሉ ወንጀል ይሄን ሁሉ ስተት ትምህርት እናርምበታለን ስለዚህ አገልግሎቱን ማበረታታት በጣም ጥቅም አለው እናንተም ትባረኩበታላችሁ ለማለት ፈልጌ ዝግልሳናት ይጀምሩ መጋቢ አዲስ በእውነት ቃልዎት ያሰማልን አሁን በተጠየቀው ጥያቄ ከዚህ በፊትም ለመጠቆም ሞክሬ ያለው አንድ ሰው ሰብስክራይብ ቢያደርግ መርጦ ነው የሚያደርገው ተገዶ አይደለም የመጋቢ መላከ ጽዮንን መንፈሳዊ አገልግሎቱን መስማት መከታተል የሚፈልግ ሰው መርጦ ያደርጋል ቢያደርግ መልካም ይሆነው የእግዚአብሔርን ቃል ያገኛል የመጋቢ ሐዲስንም እንዲሁ የመምራን የተለያየ መምራን የዘማሪያንንም እንደዚሁ የሚፈልገውን መርጦ መንካቱ ያቺን ነገር ሰብስክራይብ በማድረጉ የሚጎዳው ነገር የለም አሁን ዓለም ዝም ብሎ የሚያወራው እንደው በተለይ አሁን በተለይ በዚህ ጊዜ ይሄ ባይኖር ኖሮ ምን ይቆን ነበር እንዲህ አይነት መንገድ ባይኖር አባቶቻችን በዚህ መልኩ ይወጡ ወንጌልን ባያስተምሩ ዘማሪያኑ አገልጋዮቹ ትላልቅ አባቶች ሊቃነ ጳጳሳቱ ይወጡ ያገለገሉበት ነው ይሄ የሆነው ምንድነው በእንደዚህ አይነት ችግር ሰዓት ይው አገልግሎት ሰጠ ነገም የተለየ ነገር ቢመጣ አትሊስት ይሄን ነገር ለምደነዋል ስለዚህ በዚህ ይገባን እግዚአብሔርን ቃል እናገኛለንና አንድ ሰው ሰብስክራይብ በማድረጉ የሚጎዳው የሚከፍለው ዋጋ የለም እንደውም በረከት ያገኛል የዛን የመምህር ቃል እግዚአብሔር ይሰማል ራሱን ያስተካክልበታል ህይወቱን ያይበታል አሜሪካ ሀገር ነው በብዛት ያለ ነው እዚህ ሀገር ነው አሁን ሰዎች የጥቃቅን አስተሳሰብ ዝም ብሎ በጣም የማይገባ ሐሳብ የሚያስቡ ሰዎች አሉ እንደዚህ ለማድረግ እንደዚህ ለመሆን እንደዚህ አሜሪካ ሀገር ተሰርቶ የሚበላበት እግዚአብሔር ይመስገን ሁላችሁም እታቁ ሁሉም ሰው ካህኑም መርጌታውም መነኩሴውም ዲያቆኑም ሰርቶ የሚኖርበት ሀገር እግዚአብሔር ይመስገን የቤተክርስቲያን ደሞዝ እንኳን አይደለም የሚያስተዳድረው እውነት ለመናገር እንኳን በእንደዚህ አይነት ነገር የሚመጣ ነገር ማለት ደሞ ቢጠቀምና ቢያገኝ ከግለሰብ ኪስ ወጥቶ ገብቶ ከኪስ ውስጥ ወስዶ ለኔ ላድርግ አላለ እንዴ ከእንደው ቢኖር የሚጠቀሙ እንኳን አባቶች ቢኖሩ ቢጠቀሙ አባቶቻችን ተጠቀሙ ብለን ልንደሰት ይገባል እንጂ ተመጽዋች ከመሆን የሥራ ፈጠራ ፈጥረው አገልግለው እግዚአብሔርን አገልግለው ሌላ ነገር ቢጠቀሙ እንዲሁ የራሳችን ክፋት ሰው ወንድም ሲያድግ ወንድም ከፍ ሲል እንደው የሆነ ነገር ሲያገኝ እኛ በተፈጥሯችን አይናችን እንደው ጥሩ ያልሆነ ሰዎች ያልሆነ ነገር ይወጡ ይናገራሉ እነሱ ለራሳቸው እየተጠቀሙ እንደው እንዲያደርጉ ይያለ የአባቶችን ክብር የመምራንን ክብር ለዚህ እንደሆነ የሚተጉት ለዚህ እንደሆነ የሚያደርጉት አርገው የሚናገሩ ይሄ መስማት አያስፈልግም ክርስቲያኖች እናንተ የሚጠቅማችሁ መማር የምትፈልጉትን ማግኘት የምትፈልጉትን የእግዚአብሔርን ቃል ለህይወታችሁ የሚጠቅመውን መርጣችሁ እንዴ ሰው ቀድም ብሏል አንድ አባት ከዚህ ወጥ ዝም ብሎ ወጥቶ የሚሳደቡትንም እኮ ሰብስክራይብ ያደረገ ነው ስድብ ለመስማት ምንም በቃ ሌላ ነገር አለ ስድብ ለመስማት ቁጭ ብሎ ሰብስክራይብ አድርጎ የሚያዳምጥ ሰው አለ የሚጠባበቅ ሰው አለ እንዴ የእግዚአብሔርን ቃል የሚያስተምሩ አባቶችን ሰብስክራይብ አድርጎ ወንጌል መስማት ጉዳቱ ከእግዚአብሔርና ከሰይጣን የቱ ነው ይበልጥ ስለዚህ ምንም ጉዳት የለውም ምእመናን የምትሰሙ አባቶችም ወንድሞችም በማድረጋችሁ ተጠቃሚዎች ናችሁ በእውነት ለመናገር ተጠቃሚዎች ናችሁ የማትሰሙትን ዝማሬ ያላገኛችሁትን ዝማሬ ትሰማላችሁ የማትሰሙትን ወንጌል አሁን ቤተክርስቲያን የለም አውደ ምሕረት ሄዳችሁ አትሰሙ በቤታችሁ ቁጭ ብላችሁ እነኚህን የመሳሰሉ መምህራን
ተፈልገው በባቲ ተፈልገው የሚገኙ መምራ እንደ ቀልድ ቁጭ ብሎ እዚህ ያስተማሩ ነው። ይሄን ድድል ይሰጠን እንደ መጋቢ አዲስ እንደ መላከ ጽዮን አይደለም። አንድ ሰው መጋቢ አዲስ ተብሎ ለመጠራት የሚሄድበት ደረጃ ነው ቤተክርስቲያን። መላከ ጽዮን ተብሎ ለመጠራት የሚሰጠው ቤተክርስቲያን ክብር ትልቅ አለ። ደክመው በቤተክርስቲያን ውስጥ ያገለገሉ አባቶቻችሁ ናቸው። አድርጋችሁ ወንጌላቸውን ትማራላችሁ፣ አገልግሎታቸውን ታጠነክራላችሁ እንጂ እናንተ አትጎዱ። ሰዎች ሌላ ነገር የሚሉትን መስማት የለብንም ባይ ነው። እኔ ብዙ መምህራን ሰብስክራይብ አድርጌያለሁ። ይህን ነገር ብዙም አላውቀውም ነበር። ከገባኝ በኋላ ካወቅኩት በኋላ ግን የብዙ መምህራን ወንድሞቼን አድርጌያለሁ። እዚህም ምስቴት ያሉትን፣ ሌላ ምስቴት ያሉትን፣ የተለያዩ የማህበራት ሳይቀር ወንጌል የሚተላለፍባቸውን አድርጌያለሁ። ስልኬ ላይ ያው ማየት ይቻላል። እና ምንም ይሄ ክፋት የለውም። ከዚህ መውጣት አለብን ለማለት ነው። እግዚአብሔር እኔ እዚህ ላይ የምጨምረው እኛ እዚህ ሀገር ከመጣን ቆይተናል። በጣም ረጅም ጊዜ ሆኖናል። ዩቲዩብ ላይ ማገልገል እንደሚቻል ዩቲዩብም ሽርፍራፊ ሳንቲም እንደሚከፍል፣ ፌስቡክ ላይ ሰው ትምህርት እንደሚማር ሳይገባን ሳናውቅ ቀርተን አይደለም። ስልክም ሳይኖረን ቀርቶ አይደለም። አሁን ግን በዚህ ልናገለግላችሁ የተገደድንበት ጊዜና ሰዓት። ድሮ አውደ ምሕረት ነበረ፣ በየአውደ ምሕረቱ እየሄድን እናገለግላለን። ሌሎች እኮ የእኛን ስብከት ነው እየቀረጹ ለእናንተ የሚያደርሱት፣ የመምህራኑን የካህናቱን ማለት። ዛሬ ግን በየአውደ ምሕረቱ እየሄድን ማገልገል አንችል። ስለዚህ በዚህ ዩቲዩብ ያለው በዩቲዩብ፣ ፌስቡክ ያለው በፌስቡክ በፔጅ እየገባ ትምህርት እንዲማር የእግዚአብሔርን ቃል እንዲሰማ መምህራኑን ማበረታታት ይገባል። ሌላው መልካም ሥራ ስንሰራ እልልታና ሽልማት በጎ ነገር ከዓለም መጠበቅ የለብን። ስድብና ነቀፋ ለሐዋርያት ጸጋ ምግባቸው ስለነበረ የእነሱን እያመንን እንድንጸና አባቶቻችሁን እናንተ በምትችሉት ሁሉ እንድታበረታቱ እጠይቃለሁ። አሁንም የመምህራኑን መጋቤ አዲስ መኮንን የሚል የዩቲዩብ ቻናልና ቀሲስ ብሩክ ቲዩብ የሚል አለ፣ ሰብስክራይብ እንድታደርጉ። አንዳንድ ሰዎች እንደ ኃጢአት ስለሚቆጥሩት አንዳንዴም በሚዲያ ካህናትን ለማሳጣት ለማሸማቀቅ የሚሞክሩ ኦርቶዶክሳዊ የሚመስሉ ነገር ግን ለመናፍቃን ለፕሮቴስታንት የሚሰሩ ብዙ ሰዎች አሉ። እነዚህን ሰዎች እንዳትሰሟቸው። የቤተ ክርስቲያንን ድምፅ የቤተ ክርስቲያንን ልጆች ድምፅ መስማት ተገቢ ነው። የቤተ ክርስቲያን አባቶችን መስማት ተገቢ ነው። እዚህ ጋር አንድ ነገር አመስግኝልን። መልአከ ሕይወት አባ ቶማስ አባታችን እኔን ጋብዘውኝ ነበረ እንዳገለግል። ሐመረ ነው ቅዱስ ኪዳነ ምሕረት እሳቸው የሚኖሩበት ስቴት ላይ ትልቅ ጉባኤ ማታ ማታ ያዘጋጃሉ። በዚሁ አጋጣሚ እየገባችሁ ማታ ማታ የምትችሉ ሰዎች እንድትማሩ ቀንቀንም ያስተምራሉ። እኔ አባታችንን እዚህ አሁን በቅርብ በዚህ በኮረናው ምክንያት በተጀመረው አገልግሎት ነው እንዳገለግል ይጋበዙኝ እና በሚገርም ሁኔታ የመምህራኑን የነ መምህረ ከሌን የካህናቱን ሰብስክራይብ አድርጉ ዓለማዊ ነገር ታርጉ የለ እንዲህ እያሉ ሲናገሩ የሚገርም የሚያስደንቅንነት አይቻለሁና ዓላማው ይሄ ነውና ሲጀመር የሚከፈላቸው በጣም ቶፕ ላይ ያሉ ብዙ ሺህ ሰብስክራይብ ያላቸው ብዙ ሺህ ተመልካች ያላቸው ናቸው። ደግሞ ካህናቱ አገልግለው የእግዚአብሔርን ቃል ካምፓኒ አይ አንተ አገልግለሃል አንተ ላይ ማስታወቂያ ሰርቻለሁ ብሎ ከከፈለው ኃጢአት የለም፣ ምንም በደል የለም። እና እናንተ መምህራኖቻችሁን እየተጉ የሚያገለግሉትን መምህራኖች ሰብስክራይብ እንድታደርጉ አገልግሎታቸውን ሼር እንድታደርጉ በቅንነት ይህንን ነገር የምትደግፉ ደግሞ አባቶች፣ መምህራን፣ ካህናት፣ መነኮሳት፣ ወንድሞች ሁላችሁንም እግዚአብሔር አስበ መምህራን ያድላችሁ። ፕሮግራማችንን ጨርሰናል። መዝሙር እንሰማና የዛሬ የመጨረሻ ፕሮግራማችን ይሆናል ለዛሬው። ከእኔ ጋር በሚቀጥሉ ጊዜያት ግሩም የሆነ ድንቅ የሆነ ትምህርተ እግዚአብሔር የእግዚአብሔርን ቃል እንማራለን። እግዚአብሔር የዛ ሰዎች ይበለን። አሜን።
ይህ የሊቀ ልሳናት
ዝማሬ ነው። አሁን የሰማችሁት ዝማሬ የሊቀ ልሳናት ዝማሬ ነው። የእሳቸው ዩቲዩብ ላይ ፌስቡክ ላይ ታገኙታላችሁ። አዲስ ዝማሬ ነው። ከጻድቁ በረከት እግዚአብሔር ያሳትፈን። ሰላም ዋሉ። እግዚአብሔር ቸር ያገናኘን። እመቤታችን አትለይ።